እኔና ኤፍሬምን ግብረ ሰዶማውያን ናቸው ግብረ ሰዶማውያን ይደግፋሉ ብለህ ያልክበት የኔና ኤፍሬምን ግብረ ሰዶማዊነትን ታሳየናለህ ረጃ ለህዝቡ ጥሩ ስለሆነ እዚህ ማለት ነው እነ ሜሎስ ሃኒኤልን ጨምሮ ተከፋይ ግብረ ሰዶማዊ መሆናችሁ ነው ኦኬ በመረጃ መስጠት እንችላለን ኤፍሬም ባለ ጊዜ አረለም ያለህበት ለእናት ማጠን ብትገባ አንለቀህ አቤል አቡና እናት ማጠን አትገባ እናት ማጠን ተመልሳ አትገባ ወንጌል አማኞች ብቻ ሳንሆን ኢትዮጵያውያን ጭምር ነን ስለዚህ ከዚህ ሞራልን ከሚነካ የዘቀጠ አስተሳሰብና ክስ አንጻር ይሄንን ሰው ፍርድ ቤት ገትረን እንደምንከሰው ዛሬ ቃል ገባላችኋል መሳለው ግብረሰዶምን ተደግፋለህ ወይ ሰሙ ወይስ አንተ ራስህ ግብረሰዶም ነህ ወይ ለምን ተቃወሙ ብለህ ለምን ተነሳህብ በጣም የሚገርመው መድመር ቁጥር 2 መጻፍ ሰው ይወጻፋሉ በየትኛው ጊዜ ቆይ ነው ጻፉ እኔ በጣም እኮ የሚገርመኝ እንዴ አብይ አህመድ አረ ተዋት ዝክዝን ተውበቃ አረ በቃ እንዴ አንተ ቆይ ተረት ተረት ነው እንዴ ሀገር መምራት ማለት እንዴ ተረት ተረት እኮ አስመሰልከው ብርከት ነው የሚመጣው በእግዚአብሔር ጣም ህፃናት ልጆች 200 እና 300 ካሪ በከተማችን ያስደነግጣል ስለዚህ ሁለተኛውን አዳም እንደተቀበለ ሰው እየተሰደብን መናገር ግዴታችን ነው ከፍቅር በቀር ሌላ አዳ የለብንም ሰሙ ገስ ተላክልኝ እኔን አስገባኝ ይያልካነ ሰሙ ናገባ ገስ ተላክልኝና አናገም ሰላም እንኳን ደህና መጣ እንኳን ሰላም ቆያችሁ ሰላም ለናንተ ደህና ነኝ ጌታ ይመስገን ባለፈው አንድ አርስት ጀምረን እየተነጋገርን ይያለ ላይቭ ላይ ተታኝ ወጣለ ምንድነው አይ እሱ ጀስተሱን መከተል እንችላለን ከፈለክ እሱ በዛው ለምንድነው የዛን ቀን ለምንድነው የዛን ቀን ተታኝ ወጣው ነው ያልኩት መከተል አላልኩም እኔ ያለሁት ኢትዮጵያ ነው ኢትዮጵያ መብራት ሲል ያው ኔትወርክ ይቋረጣል ከዚያም በኋላ ሞክሬ ነበር ኢትዮጵያ ውስጥ ደሞ ኔትወርክ ኢትዮጵያ ውስጥ ያሉ ሰዎች አቃሉ ኔትወርክ የዋይፋይ የሚጠቀሙ ሰዎች ኔትወርካቸው ተቋርጦ ነበር ዳሲት ኦኬ ቸገር ወደ ፖይንታችን እንታ ኦኬ እና ተብራሰዶ ምን ተቃወማለህ ወንድማችን ሳሙ ያ የቤተ ክርስቲያናችንም ያስተምሩ መሰረት ስለሆነ እንቃወማለን ኃጢያት ስለሆነ አዎ ተቃወማለህ አይደል በደንብ እሺ የፕሮቴስታንት ሃይማኖቶች የግብረሰዶም ዋነኛ ምንጮች ናቸው ይላል ክስተናገር ነበር ሰሞኑን በሶሻል ሚዲያ አለ። አዎ ነበር እና እኔ አስቲል ኤቪደንስ አለኝ መናገር እችላለሁ። ቢግ ካደረከኝ ኤቪደንስ አዎ ቢግ ኦኬ ቆይ እንደማ አይ ኤርሚ እንደዛ እንደውም እንደዛ አታርቀው የፕሮቴስታንት ብለሳት ሲሆን እነ ኤርሚያስ ግብረሰዶምን ይደግፋሉ ብሎ ሜንሽን አንተንም የኔም ስም እየጠራ ሲናገር ነበር። አዎ እና ተስፋውና መረጃ ይስጠን ለዛኛው ማስረጃ ለሱ ነው ያስገባው ወንድምነት አሁንት ብራል እሺ ወንድማችን ሰሙ መረጃህን እኔ ሞንኮ ኤፍሬም እና የኢትዮጵያ ወንጌል አማኞች የግብረ ሰዶማያን አስፋፊ መሆናችን እዚ 700 ኦልሞስት ወደ 800 ሰው አለ ቪዲዮ ላይ ይሄንን አስቀምጣ መቼም እዚሁ የኛን የዘላለም እንግዲህ ወንጀላችንን ወይ ክፋታችንን ለህዝብ ለማጋለጥ ጥሩ ድል ይመስለኛል ሰሙ አንተ ሱን ታስቀምጣለ ማለት ነው አንተ ፕሮቴስታንት ብለህ እንዳልከ እኔ ደግሞ በተራዬ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጽሁፍ የተደገፈ ለህዝባዊነትንና ግብረሰዶማዊነትን በተጻፈ መረጃ ፐብሊክ አረጋለሁ ስለዚህ ደቂቃውን ላንተ ልስጥህ 5 ደቂቃ ተጠቀምበት ከፈለክ የኤፍሬምን ከፈለክ የኔን ከፈለክ የወንጌላውያን አማኞች የኢትዮጵያውያንን ግብረሰዶማዊነት በመረጃ ለህዝብ ያሳየ ቪዲዮ ከፍተህ እኔ ለህዝብ ቪዲዮ እየከፈትኩ ላሳይ ስለሆነ ማለት ነው ስለዚህ ይችን እድል ተጠቀምበት ቴንክ ዩ ወንድሜ ከተሙን አስገባው ኤርሚ ተሙን አስገባው ከ35 ላይ ታቆማለህ ማለት ያ ጎይድ ቢግ አርገኛ እኔን ስክሪን ላይ ከፍ አድርገ አስቀምጠኝ እሺ ኤርሚ እንዲጀምር የምፈልገው ከኛ ነው እሺ ከኛ ነው የምጀምረው እንዲጀምር ነው እና ከኤፍሬም ነው ወንዶች ዘንድ የኔ ቆንጆ ፍሮም ጀነራል ፕሬዚዳንት እንመጣለ ሳሙ እምታሰማን ቪዲዮ ነው ወይስ ኦዲዮ ነው ቪዲዮ ነው ማሰማችሁ ማሳያችሁ ኦኬ ቪዲዮን ተከፍተዋል የኔና የኤፍሬም ግብረሰዶማዊነትም ታሳየናል እዚሁ ለመረጃ አይደል ምክንያቱም ናቸው ምን አለ መሰለ አይ ፍሮም ጀነራል ቱ ስፔሲፊክ እንመጣለን ችግር የለውም
አደገኛ የሆነ ክስ ነው የከሰስከ ያለው ግለሰቦችን ስፔሲፊክ ስም ጠርተ የከሰስከ ያለው የት ሀገር እንደምትኖር ማን እንደሆንክ ሙሉ ስምህን መረጃ አለ እናቀሃለን ይሄ አሁን ዛሬ የምታወራው በእናት እኔ ቤቴን እነግራለሁ አቤላ ቡና ቤቴን እምኖርበትን ቤት በአድራሻ እነግራለሁ ነው ሚዩት አርገው ቆይ አኔ ቤቴን እነግራለሁ ኮሚት አርገው ምንም ማልፈ ቤቴን እምኖርበትን ከነቀበሌ ከነ ቤት ቁጥር እነግራለሁ ይሄን ላንተ ብቻ አይደለም ከታች ላንተ ስለዚህ ኤቪደንስ ላቀርብልህ አሁን ወሬ አቆምና ኤቪደንሱን ማ ቤቴን እነግራለሁ ቤቴ መኖሪያ ቤቴን እነግራለሁ እዚህ ጋር ማውራት አይጠበቅብም ስልኬን ሁሉ ሰጣለሁ ስልኬ እኮ አላችሁ አይደል እኔ ኢቭን ስልኬን ሰጥቻችኋለሁ እኮ መጫጫ አስፈልገም ለምን ስለዚህ አሁን ወደ ፖይንታችን እንግባ እኔ ወደ ፖይንታችን አቤላ ቡና እሱ ሌላ ቦታ ተቆጣለ አቤላ እኔ አንተንም የት እንደምትኖር ምን እንደምትሰራ ምን እንደምታደርግ በአድራሻ አቀሃለሁ
አሙ እየሰማ ነው እኮ በቃ ያውራና ተቀጥላ ስለዚህ አሁን ሚውት አይኖ ይሄ ወሬ ሳይሆን ፕሮፖጋንዳ ስለሆነ አቤል አቡና ምኖርበትን እነግርሃለሁ እኔ እናንተ በአካል እንገናኝ ኦኬ ሚውት አርክ በአካል እንገናኝ የት እንደምኖር እነግርሃለሁ የት እንዳለ አንተንም አታውቅም ስለዚህ በአካል አናስወጣህም ስለጮክ ዛሬ ስለጮክ አናስወጣህም በጥብጠክ ለመውጣት ነው አትወጣም ዝም ብለህ ኦኬ ስለጮክ አይደለም ለእኔ አንድ መውጣት አልፈልግም አንተ የት እንደው እስከዛሬ ስታወራት የነበረው እስከዛ አስወጣክ ፍቃደኛ አይደለንም አይደለንም እኛ ሰንደን ያስቀመጥነው ስንናገር ደግሞ እኛ በኢቪደንስ አንተ ኢትዮጵያ ኦርቶዶክስ ቤተክርስቲያን ግብረ ሰዶማዊ ነው ብለሃል አይደለ ሁላችሁም እዚህ ጋር አይደለ በመጻፍ አይደለ እኛ በኢቪደንስ እናወራ ስለዚህ እንደወራ ድንስተኝ ታወራለህ ድል ሰጣለሁ አናስ አቤላ ቡና እሱን ለሚስት ንገራት በቃ ለሚስት ቡና ብለህ አልጋ ላይ ስታወራ እኔ አቅሻለሁ ከየት ነው የመጣሽው ምናምን እኛ ትናንትናም ሰምተናል እኮ ዛሬ እዚህ ጋር ስለመጣ አይደለም ወንድሞችንም በዚህ ልክ ስታወራ ነበርና በጣም የሆነ አንዴ ስለዚህ እድሉን ስጠን አሁን ያንተ ወሬ በቃ በጣም ህፃንነት እናቀለን እድሉን ስጠን እናውራ ለምን ትፈራለህ አንዴ ልናገር ምንድነው ይሄን ነገር ተናግሬ ነው ይሄን ፕሮፖጋንዳን ለሚስት ንገራትና ወደ ፖይንቱ እንምጣ ሚውት አድርገው ለሚስት ንገራት ይሄን ጀምረው አንተ ሲጀምር አንተ ህፃንነት በጣም ህፃን ስለዚህ ተረጋጋና እኛ እንግባ እኔ ፖይንቴ ልጀምር ኦኬ ሚውት አቃሃል ስለዚህ ይሄን ታርጋለህ እዚህ ያውራና ታውራላችሁ የህግ ባለሙያዎች እዚህ ውስጥ ያላችሁ የህግ ባለሙያዎች እዚህ ውስጥ ያላችሁ የህግ ባለሙያዎች ወንጌላዊ አማኝ የሆናችሁ የህግ ባለሙያዎች ይሄንን ቪዲዮ በመረጃ እንድትይዙት እንፈልጋለን ይሄንን ቪዲዮ በመረጃ እንድትይዙት እንፈልጋለን አቤል አንተ ከሳምነክ አንተ እንጭጭነክ ይጀምር በደንብ ያዙ የወንጌል አማኞች በደንብ ያዙ ግብረ ሰዶማውያን ናቸው እዚህ ውስጥ ያሉት ኦኬ እታች ውረድና ጨርስና አትናገር እዛ አስገባው ኖ ኖ ቆይ ሌሎች እንዳታወሩ አቤልዬ ባሎ መልሽ እሺ ይገባል አዎ ይገባል በደንብ ነው የሚገባው በደንብ ነው የሚገባው ታሙ ትገባለህ በደንብ ነው የሚገባው እዚህ ውስጥ ያላችሁ የወንጌል አማኞች ሆናችሁ የህግ ባለሙያዎች ይሄንን አሁን ገብቶ የሚናገረውን ነገር በመረጃ እንድትይዙልን እንፈልጋለን ምክንያቱም እኛ ኢትዮጵያውያን ነን የኢትዮጵያ ባህልና ወግን አለቀቅንም እኛ የተቀበልነው በነቢያቱ አፍ የተመሰከረለትን በሐዋርያቱ የተመሰከረለትን ከ2000 ዓመታት በፊት በድንግል ማርያም ማህፀን ቃል የሆነው እሱ ስጋ የሆነውን ተወልዶ ስለኛ ኃጢአት በቀራኒው መስቀል ላይ የሞተውን የናዝሪቱ ጌታ የሰማይና የምድር ፈጣሪ የሆነውን ክርስቶስ ኢየሱስን ነው የምናምነው። ግብረ ሰዶማዊነት ጽዩፍ እንደሆነ የምንቃወም ደግሞ የዘረዘረን አብዛኞቻችን ደግሞ ባለትዳር የሆነን በንግግርና በወሬ ብቻ ሳይሆን በእግዚአብሔር ሕዝብና በእግዚአብሔር ፊት ቃል ኪዳን በመግባት የአንድ ሚስት ባሎች የሆንን ልጆች የወለደን ጤነኛ ማህበራዊ ህይወትና ዝንባሌ ያለን በክርስቶስ ኢየሱስ ያለውን ይሄንን ጸያፍ ድርጊት በአደባባይ የምንቃወም የምንጸየፍ ኢትዮጵያውያን ጭምር ነን። ወንጌል አማኞች ብቻ ሳንሆን ኢትዮጵያውያን ጭምር ነን። ስለዚህ ከዚህ ሞራልን ከሚነካ የዘቀጠ አስተሳሰብና ክስ አንጻር ይሄንን ሰው ፍርድ ቤት ገትረን እንደምንከሰው ዛሬ ቃል ገባላችኋለሁ። ስለዚህ መጥቶ የፈለገውን ነገር በማስረጃ ያቀርባል። ስለከሰሰውና ስለከፈተው አፍ ግን ራሱ ፍርድ ቤት ቀርቦ መልስ ይሰጥበታል ማለት ነው። ሶ ይሄንን ነው የምናገረው። በተለያየ ዓለም ላይ አሜሪካም ይሁን አውሮፓ ላይ በህገ መንግስት ደረጃ ግብረ ሰዶምን የፈቀዱ ሀገሮች ላይ መከራ እየከፈለ ያለው እየተቃወመ ያለው አደባባይ ላይ እየተፋበት ያለው የወንጌላዊ አማኝ ነው። በብዙ ቪዲዮዎች ማስረጃዎች እኔ ቀጥሎ አሳያቸዋለሁ። ወንጌል ሲሰብኩ ግብረ ሰዶማውያን በወጡበት ሰላማዊ ሰልፍ ላይ ምራቅ የሚተፋባቸው መጠጥ የሚደፋባቸው የወንጌል አማኞች ናቸው እንጂ የኦርቶዶክስ እምነት ተከታዮች አይደሉም በአደባባይ የሚቃወሙት ይህንን ድርጊት። ስለዚህ ይህንን ክስ የሚከሰን ወንድማችን ኤርሚያስን ጠቅሷል፣ ኤፍሬምን ጠቅሷል፣ ሃኔልን ጠቅሷል፣ ሜሎስን ጠቅሷል። እነዚህ ወንድሞች ደግሞ የምናውቃቸው የተመሰከረ ህይወት ያላቸው ናቸው። ስለዚህ በሐሰት ክሱ እንግዲህ ፍርድ ቤት ቀርቦ የመመላለስ ስራው ማድረግ ፈልጓል። ይግባና ከአሁን በኋላ ያወራ። ይህንን ሪከርድ እንድታደርጉት እንፈልጋለን።
ጌታ ኢየሱስ ይባርካችሁ። ሌላ ነገር የለም። አሁን ይባ ያውራ። ኦኬ። እስካሁን የተወራውን ሪከርድ ያደረገ ሰው 77 ቁጥር ይጻፍልኝ። እስካሁን የተወራው ሪከርድ ያደረገ ሰው እስካሁን የተወራውን ሪከርድ ያደረገ ሰው 77 ቁጥር ይጻፍልኝ። ቴንክ ዩ። ጎስፕል አድርገዋል። ኦኬ። በጣም ብዙ ነው። ኦኬ። ፋክት አድርገዋል። ኦኬ። ቴንክ ዩ። ተባረኩ። እሺ፣ ሰሙና ናና አሁን የፈለከውን ተናገር። ናገባ ሰሙ ተመልሰ። ያው ስለማታሶራ ነው ታች ያሶረርኩ። ናሁን ተናገር፣ ጊዜ ሰጣሃለሁ። 5 ደቂቃ አይደለም 10 ደቂቃ፣ የፈለከውን ተናገር። ናግባ አሁን እጠብቃለሁ መተህ እንደምትገባ። ናግባ ሰሙ፣ እኔ ብሎክ አላረኩም፣ ታች ነው ያወረርኩ። ናግባ ተመልሰህ እሺ። እንዴ የለህም፣ ና ግባ እንጂ ሰሙ። የለህም፣ አትገባ። በቃ በቃ፣ ጥያቄ አለኝ። እባክህ ና ግባ። እሺ እሺ፣ መጥቷል። አሁን ማንም ምንም እንዳወራ በትልቁ አድርገው እርምዬ፣ እሱ የፈለገው ደቂቃ 5 ደቂቃ ጠይቀው፣ ደቂቃ 5 ከሆነ 10 ደቂቃ ከሆነ እሱ ብቻ ነው የሚያወራው። እሱ ብቻ ምን እንዳላችሁ። ቆይ አንተ ኤፍሬም፣ ምን በሽታ አለብህ እንዴ? ዝም ብለህ ስማ። አይ ምንድን ነው የሚያስጠላው? በእናታችሁ፣ በነገራችን ላይ ሪከርድ ብቻ አለ። አሁን እኔ ሳወራ ዝም ብላችሁ ስማ። አወራችሁ አይደለ? ጀስት ለእኔ እድል ነው። ቆይ ጀመረ፣ ደቂቃ ጠይቀው፣ 10 ደቂቃ እንደሚያወራ። አይ እዚህ ጋር ላሳውቃችሁ በደንብ አቤል አቡና አቤል አቡና አውቃለሁ፣ በደንብ እናውቃለን። አንተ ኢትዮጵያ ውስጥ እነሱ ውጭ ነው ያሉት፣ አንተ ኢትዮጵያ ውስጥ ነው ያለኸው። ሰሙ ደቂቃ ተናገር፣ መጀመሪያ በጌታ ደቂቃ ተናገርና የኢትዮጵያ ቤተ ክርስቲያን። እሺ አሁንም ስላልሰማህ ታች ትወርድና ትንሽ ውሃ ጠጥተህ ተረጋግተና ስንት ደቂቃ እንስጥህ ነው ብዬ የምልህ። ሰሙ በመጀመሪያ ደቂቃውን ተናገርና ይሄን ያህል ደቂቃ ይበቃኛል ለአቤል ለመናገር ወይ ለኤርሚያስ ለመናገር ወይ ሀሳቡ ላይ ለማውራት ብሎ የሚለውን ደቂቃውን ንገረን። እንደገባህ አውቶማቲክ አታርገው። ትንሽ ውሃ ጠጣና ተመልሰና ስለማሰማን ሚዩት ሳረገውም አሰማም እና ተረጋጋና ናና ግባ እናውር። ደቂቃ በመጀመሪያ ስንት ደቂቃ እንስጥህ ብሎ የሚለውን ንገረን፣ እሱን አሳውቀን። አይ ችግር የለውም፣ ቪዲዮ ባይከፍትም ምን ፎቶውም ቪዲዮውም አለ ባይከፍትም ችግር የለውም። ስንት ደቂቃ እንስጠን እያልኩ ያለሁት ደቂቃውን ንገረን እና ግባ። ይሄን ያህል ደቂቃ ስጡኝ የማወራው እዚህ ላይ ነው ብለበል፣ ችግር የለውም። ኦኬ፣ ያልኩን ተግባራዊ እንደምታደርግ እርግጠኛ ነኝ። መቼም ሕፃን ልጅ አይደለህም። ኦኬ፣ ሰሙ ሰምተኛል አይደል? ደቂቃ ንገረን። ይሄን ያህል ደቂቃ ስጡ፣ እንደማመጣ በነገራችን ላይ ተረጋጋና ደቂቃ ስጠኝ። አቤል ያለው የሰው ከብት እየሰማ ከኔ ታወራ? ለምንድን ነው የምታወራው? ድጋሚ አላወርድ ተደማመጥ። ሰሙ ተረጋጋ፣ ብራዘር ተረጋጋና ልታወራ የሚገባን ሳትቸኩል በደንብ አድርገህ አጥንት ድረስ የሚገባ ንግግር መናገር ከፈለግ ይህን ያህል ደቂቃ ስጠኝ፣ ደቂቃውን ልስጥህ። ከዛ ከፍለህ አቤልንም ለመስደብ ለመምከርም ይሁን ኤፍሬምንም ለመስደብ እኔንም ለመስደብ መምከርም ይሁን ደቂቃውን ብቻ ንገረኝና ደቂቃ ልስጥህ። እንዳታበዛው በዛ ደቂቃ ላይ ስለ እነሱ የምትናገረው ስለኛ አምስት ደቂቃ ደስታችሁ ጀስት በጣም በሚገርም ሁኔታ አምስት ደቂቃ ስጡ፣ ይቅርታ አድርጉልኝ። አምስት ደቂቃ ይበቃኛል። አምስት ደቂቃ ስለዚህ በጣም በሚገርማችሁ ሁኔታ መጀመሪያ ከእናንተ የምፈልገው ስፔሻሊ ከአቤል አቡና ኦርቶዶክሳን ሪከርድ የኢትዮጵያ አራቱ ገዳማት የለያችሁት ግብረ ሰዶማዊ በጀርመን የሚረዳው ተቋም ትነግረናለን። ሰሙ ቆይ እባክህ፣ አቤል አቡና
እሺ በጀርመን እታች አውርጃለሁ አንም ስላልተረጋጋ ማለት አዝናለሁ እንደ ህፃን ልጅ እየቆነጠጥኩ ሳወርዳ በጣም አዝናለሁ አልሰማም 46 ደቂቃ ነው ከ51 ታቆማለህ ብሎ የሚለው ነገር ለመናገር እንኳን እድል አልሰጠኝም ለኔ አሁንም ተረጋጋ 5 ደቂቃ ሰጣለሁ ከ47 ከገባ ከ52 ታቆማለህ ከ46 ከሆነ በ51 እንድታቆመበት ተረጋጋ ሆንም ሰሙ ናና አውራ 5 ደቂቃ ግን ተረጋጋ ቢያንስ ከኔ ጋር ተደማመጥ ሌሎቹ ዝም ብለዋል ጸጥ ብለዋል ከኔ ጋር ተደማመጥ ግድ የለም ምንም ቀኑን ግጃባ አይበላብን ስትገባ ቀጥታ ታውራ እኔን ስማኝ በመጀመሪያ እኔን ስማኝ እሺ በመጀመሪያ ሰሙ ጀስት እኔ አምሶ ሚውት አድርገው ከኔ ጋር ተደማመጥ ነው ይምል እኔ ነኝ ሆስቱ አይደለ በቃ ደቂቃ 5 ደቂቃ ስጥ ይብልሃል ከ47 ነው ከ52 ታቆማለህ በዚህ ውስጥ የምትናገረውን ተናገር ከዛ ወደሚቀጥለው ክፍል እንሄዳለን ቀጥል ከ52 ሲሆን አሁን ከ47 ነው ከ52 ሲሆን ታቆማለህ ቀጥል ማንም ሰው እዚህ ውስጥ እንዲገባ አልፈልግም እኔ ሳውራ ሁላችሁም ልክ አቤል አቡና ባወራው ልክ ለኔ ምድል ሰጡኛላችሁ በደንብ የምፈልገው ሴጀን ስለሆነ ነው የገባሁት በነገራችን ላይ ወጥቼ ነበር መንገር ላይ ነበርኩኝ ተመልሼ ነው ቁጭ ያልኩት በነገራችን ላይ በግብረ ሰዶም ዙሪያ ሲጀመር ይሄን ኢሹ የጀመራችሁት እናንተ ናችሁ የመጀመሪያው አጋቦስ የአዳማ ልጅ በደንብና በአድሬስ እናቃቸዋለን አቤል አቡና በደንብ እናቃሃለን የኢትዮጵያ ቤተክርስቲያን በጀርመን ተቋም የሚረዱ አምስቱን አራቱን ገዳማት ለይተናል ያልከውን አንድ በኤቪደንስ ተነግረናል በኤቪደንስ የናንተን ዶክተር ሰለሞን ያወራውን በደንብ ስማው እኔ ቲክቶክ ላይ ለጥፈዋለሁ ክርስቲያን የግብረ ሰዶማን ህብረት በቸርች ውስጥ የተቋቋመ ነገ አካል አውጥቶ ሚሄድ እንደ ቸርች ካላስቆም ነው ያለ ከአንድ አመት በፊት በቪዲዮ ሁሉ ለቀነዋል እኛ ጋር በሻ ለመረጃ ሁለተኛ እንደ ኤቪደንስ እንምጣ ይሄን ተቋም ሳትቃወም ብሬን ዋሽ ስሩ ተብላችሁ የኢትዮጵያ ቤተክርስቲያን ግብረ ሰዶማያን ናት አሉ አላችሁ ጀስት እዚህ ጋር አሉ ቲክቶከሮች ኤፍሬም ባለ ጊዜ አረለም ያለህበት ለናተ ማጸም ብትገባን ለቀህ ትንሽ ጊዜ ጠብቁን እኛ በኤቪደንስ ነው እናንተ ጋር ምንመጣው እናንተ ግን በእኛ ዙሪያ አንድ ኤቪደንስ አታመጡ አንድ እናሳያለን ሲመጡ ቤታችንን ክፍት አድርገን ኦፕንሊ ፖላይትሊ ነው እናንተ ሰዎች አወራናቸው እዩ ተቋማችሁ በለንደን ያለው ተቋም ተቀብሏል ኬንያ ላይም እንዲ ነው ያለ ነው ስናብራራላችሁ ይነበረው እናንተ ብሬን ዋሽ ስሩ ተባላችሁ ተከፋይ ናችሁ ዛለም ይከፍላችሁ ተቋም ብሬን ዋሽ ስሩ ተባላችሁ ምክንያቱም አይዲያውን ስለተቀበላችሁ ኢትዮጵያ ቤተክርስቲያን አልተቀበለችም ከአምስት አመት በፊት ስለ ግብረ ሰዶም ያልተቀበለችም ቤተክርስቲያን አንገት ለአንገት ተናንቃ ቆመችም ቤተክርስቲያን ስሟን ማጠልሻት ጀመራችሁ በየት በዚህ ቲክቶክ የኢትዮጵያ ቤተክርስቲያን ግብረ ሰዶማዊ ናት አላችሁ ለዚህ ኤቪደንስ ሰጡናላችሁ አቤል አቡና እናት ማጸን አትገባም እናት ማጸን ተመልሳ አትገባም ትጠየቃታለህ ስለተናገርካት እኛ ጋር ኤቪደንስ አለ የናንተ ፓስተር የተናገረው ግባ ቪዲዮዬን እኔ ይል ኤቪደንስ ዝም ብለህ ምን አርገናል አምስት ደቂቃ ባላታራ ዴድሊ ሹር ሆነን ኤቪደንስ ኖሮን እናወራለን በኤቪደንስ ነው እየገቡ ያዩ ነው እናንተ ልጆች ቸርችኩስ ተቋቋመ የሚባሉ ነው የግብረ ሰዶም ተቋም ሳትቋቋም እንትን ሳትል የኢትዮጵያ ቤተክርስቲያን ግብረ ሰዶምን ታስተምራለች የኢትዮጵያ ኦርቶዶክስ ቤተክርስቲያን አለ በመንግስት ደረጃ ቆማ ብቻዋን ስለ ግብረ ሰዶም የታገለችን ቤተክርስቲያን እንዳንተ አይነት ሽልፋጭ እንቅላት ባለው የኢትዮጵያ ቤተክርስቲያን ሰደበች ኖ ኢለ የስ ይል የቀደሃትን ኢለ የነዳው መኪና ጎማ ውስጥ ገባለ የዛኔ ስንይዘ እውነት አንተውከም የኢትዮጵያን ቤተክርስቲያን የለየሃትን ገዳማት ሁሉ በስም ትነግረናል አራት ገዳማት በጀርመን መንግስት ይረዳሉ ይላልክ ሁለት ደቂቃ ቀርቷል ሰው እዚህ ጋር ቲክቶክ ላይ ያለን ህዝብ ፎልስ የሆነ ፕሮፖጋንዳ ዊ ኖ እናቃለን ከዛ ተቀበላችሁ ተከፋይናችሁ 24 ሰዓት ነው እዚህ የምትሉት 24 ሰዓት ተቀምጠ ስለ ግብረ ሰዶማያን ስበክተ ብለመተት ሰብካለ ብሬን ዋሽ ህዝብ ላይ እየሰራክ አንተ ግብረ ሰዶማዊ ባትሆን ሲጀመር ይሄን ኮንሰፕት ሲጀመር የኢትዮጵያ ቤተክርስቲያን ብለ አትናገርም ነበር አንተ ቸርች ውስጥ ፓስተር የተናገረውን አለ እንዴ ብለ ፓስተርን ተቃውመት ወጣ ነበር
የዛሬ ከአመት በፊት ሲጀመር የኢትዮጵያን ድርሳናትና ገድላ እየጠቀ ግብረ ሰዶም የምትላት ነገር እሱን እንትን ትላለ። እግዚአብሔር ይስጥልን እንጠብቃለን። አቤል አቡና ኖ ኖ አሚ እርሚ ጨምርለት ደቂቃ ይጨምርለት እርሚ ኖ ኖ አንድ ደቂቃ ግን ቀርቷል። ወጣ አስገባ አስገባውና ይቀጥል አስገባ እርሚ ይግባ ናገባ ደቂቃ ይጨምርልሃል። አይ እንደዚህማ አንተን ክፉ ዘርዘር ተመጣጥ የለብም። ለምሳሌ አቤላ ቡና የተናገርኩበትን ቪዲዮ ደግሞ አንጣ። መቼም ቤት መጥቼ አይደለም ያወራውልክ አቤልዬ። ለዚህ አይጨነቅም። ኧረ አጨንቀኝ። ማስረጃ ያስፈልገናል። አዎ ችግር የለም። ሳይሆን ምንም አወራ አቀርሽቶ ስለወጣ ምንም ያመጣው ነገር የለም። ናና ግን ጨርስ። እንዴት ነው ጀምረህ ነካክተው እኮ ሄድክና እዚሁኛው ላይ ነው ስድባችሁን የምታስታግሱት። እዚሁና እና ጨርስ። ደቂቃን እኮ አንድ ደቂቃ ይቀርሃል እኮ ነው ያልኩ። ማስረጃ ና ሳሙዬ፣ እንወዳለን እኛ። ድምፅህን እየለወጥክ ራሱ የሆነ ሰባኪ ለማስመሰል እየሞከርክ ነው። ግን ና እስቲ በራስ ማንነት ና። ናግባ ሰሙ የለም እኮ ወጥ። እሺ ዘርቶ ነው የወጣው። ክርሚ ዘርቶ ነው የወጣው። ገብቶ ይናገር። ክፉ ዘሩ ነው የዘራው። ነው ችግር የለውም። አሁን ዘር ትላለህ። በነገራችን ላይ አቤልን አሁን አራት ገዳም ብለሃል ያለው አቤል። ከዛ በፊት አራት ሰዎችን እንደዛ ብላችኋል ብለዋል። አሁን አቤልን ፊት ለፊት ስላየው ነው አቤል ደግሞ ያለው ዛሬ እንጂ ከዚህ ቢና አቡና ፋክት ልኬላችኋለሁ እያለ ነው። በቴሌግራም ልኬላችኋለሁ የአሁኑን ለኤርሚና ለአቡና። አዎ ግን ምን መሰለ ኤርሚ፣ እቺ ቪዲዮ አሁን እሱ ያወራበት የለፈለፈባት ቪዲዮ ተቆርጣ ትወጣና አብዛኛውን ሰው የሰማውን ማመን ነው እንጂ አጣርቶ ኢቪደንስ ምናምን የሚጠይቅ ማህበረሰብ የለን፣ የሰለጠነ ማህበረሰብ። ስለዚህ መጥቶ መጀመሪያ ያወራውን ነገር ማስረጃ እንጠይቃለን። አራት ሰዎች አራት ገዳማት አሉ በጀርመን የእርዳታ ድርጅት የሚረዱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብሏል አቡና ያልክበትን ማስረጃ አንጣ መጀመሪያ። እኔ እንደዚህ ንግግር ቤተክርስቲያኒቷ ላይም አውርቼ አላቅ። አትፍራ ምናምን የምትሉኝ ሰዎች ምንም ፈርቼ አላቅ። እኔ ነኝ የዚህ አቤል እየተቋርጣል መሰለኝ። ኦኬ ሎክ ጋይስ አቤል እየመጣ መጣ ነገሮች ወገኖች ይሰማል። ተቋረጠብኝ ቤለ ስልክ ገብቶብኝ ነው። ይቅርታ ተቋርጦ ስልክ ገብቶብኝ ነው። ይቅርታ እና ተቋርጦ ነው እና እዛ አትፍራ ፍራ ምናምን የምትሉ ሰዎች ኮመንት ላይ ተው፣ ምንም የሚፈራ ነገር የለም። ብዙ ነገር ተጋፍቼ አልፌያለሁ። ይሄንንም ተጋፍጦ ማለት አይከብደኝም ግን አሁን አንዳንድ ሰዎች ዝም ብሎ ነው አየር ላይ ያለውን መረጃ የሚቀበሉ። ስለዚህ ሰሙ እንዲመጣ አሁን በጌታ ፍቅር እንጠይቃለን። ካልመጣ ግን ፈሪ ነህ። ኦኬ ካልመጣ ውሸታም ነው። ሲጀምር ይኸውልህ እውነት አውርቶ ቢሆን ኖሮ ቅድም ቪዲዮ እንዲከፍት ከፍ አድርጌው ነበር አይደለም። ቪዲዮን ከፍቶ ያሳይ ነበር። አሁን ኤርሚያስ እና ኤፍሬም ግብረ ሰዶማውያን ናቸው ብሎ ያለው እኔና ኤፍ የምንኖርበት ኦልሞስት ከስንት ሺህ ኪሎ ሜትር ማለት ነው ምዕራብና ምስራቅ ነን። በዚች ፕላኔት ላይ ነው ያለው። ምዕራብና ምስራቅ ነን እና ኤፍሬምን አሁን ግብረ ሰዶም ብሎ በየሶሻል ሚዲያው ላይ ሲናገር ስለዋለ ምንም አይጨምርለት ምንም አይቀንስለት። እኔ እኮ ሚስቴን ባለፈው ታስታውሳለህ አይደል አቤሊ፣ ሚስቴን ስሮዬ ቁጭ አድርጌ ቁርስ እየበላን እያለን ቀለበቴንም እያሳየው ማለት ነው የልጆቼን ፎቶ ፐብሊክ እንዳላረገው ፈልጌ ነው። ሰይጣን በአናቱ መደፋት ይችላል፣ መርጦ የፈለገበት ቦታ እንዳለው። አይ ቲንክ ይሄ ልጅ ኤርሚ ተናደዋል። የግብረ ሰዶም እቃወማለሁ እንቅስቃሴን ራሱ በጣም ሲቃወም ነበረ እና አይ ቲንክ ራሱ ሂዝ ዋን ኦፍ ዴም አይ ቲንክ ራሱ። አዎ እንጂ ምክንያቱም ያኛውን ቪዲዮ ልከውልኝ ሳየው በጣም አክሮ ነበር የሚቃወመው። ለምን ይቃወማሉ ብሎ ማለት ነው፣ ግብረ ሰዶምን በመቃወም ላይ በነበረው እንቅስቃሴ ማለት ነው።
anyways بيجابنا انتنون بيجرس ترو نبره جن يلا كما تاس قبواله يلم جن من للاچونا هو افي مان ابيلا ميستين سري كوچارگي كورس جبلان يالن يالن ايتاچوال انداندوچو يگبونا اوندوچو رو مالن የራሳቸው ኦርቶዶክስ እምነት ተከታይ ሆነው ምን ሲናገሩ እንደነበረ ሰምታል በወቅቱ አቤላ ማለት እና በሽቀዋል ይሄንን በደንብ ልናውቅ የሚገባ ወንድሞች በምን ሰብከው ወንጌል በጣም ብዙ ትውልድ እየዳነ ስለሆነ በጣም በሽቀዋል በጣም ይበሽቁት ነርቨስ ነው የሆኑት በተለይ እነዚህ መጽሐፍቶች ነርቨስ ነው ያደረጓቸው እነዚህ መጽሐፍቶች ውስጥ ያሉ ጉድ ስለወጣ ነርቨስ ሆነው ونات ننغاغر كتبالة اسكي يمولونجل ويكاليوت ويمكانيس ويمسركسوس بلو يتصعف مسعف تسياسا يين سيت كسيت واندكوند تساسامو بلو ميل مالن تساسامو بلو ميل مالن انا اون عند يتيك توك لايو دلداي قبتو هانيل غبرسة دومنو ميلوس غبرسة دومنو افريم بالاقزي غبرسة دومنو ارمياس عبابا غبرسة دومنو አቤላ እንደዚሁ ነው ብሎ ቢል ምንም የሚያመጡት ነገር የለም ምንም ያው ቁጣው ማብረጃ ሆኖ የፈለገ ለምን እየፖስተከ ለምን ሄደ እዚህ ውስጥ ያላችሁ ማንንም ቢሆን ማለት ነው እየፖስተ ለምን የፈለገው ነገር አይደለም ደሞ በሌለንበት እነዚህን ወንድሞች እነዚህን አሁን ስማቸውን የጠራሁትን በሌለንበት ዩቲዩብ ላይ የምትሰሩ ሰዎች ይሄንን አርስት አድርገብት ገባ ቀጥሎ አንተ ፔጅ ላይ የሚከተለኝን ብዙ ሺህ ሰው ይዤ ዘመቻ ዘምታለው ዩቲዩብን አዘጋውለው ማለት ነው የኛ ያውቹ ዩቲዩበሮች ካላችሁ ይሄንን አርስት እንደዚህ ብለዋል ብሎ ሚል ነገር ከጻፍክ ካደረጋችሁት ማለት ነው ለኛ ዩቲዩበሮች ምን ነገር የነኛ ከሆነ ግዴ ለምባንድ ቀን ጀምበር ምን እና እንደምናረገው እናቃለን ከፈለገን ማለት ነው ኦኬ ገነ ነገር ያነሳዋል አይደል ብሎ ሚሉ ታበው ሴት ለሴት እንዲሳሳሙ ተመርተ ሚሰጥ ገድል ማነው ድርሳ ሴት ለሴት እንዲሳሳሙ ተመርተ ሚሰጥ ድርሳ ከወንድ ጋራ ሳትጸንም ከወንድ ጋራ ግብረ ስጋ ግንኙነት ሳታደርግ የወለደች እኛ ማርያምን ብቻ ነበር ምናቀው ከዛ በኋላ ደግሞ እሷም የወለደችው ማርያም በመንፈስ ቅዱስ ነው። እዚህ ላይ ደግሞ ከወንድ ጋራ ግንኙነት ሳታረክ በመራቅ ብቻ የጸነሰች ሴት አለች። ድርሳነ ዑራኤል ተስፋ ገብረስላሴ ዘብሔረ ቡልጋ 1989 ነው 85 ዓመተ ምህረት የሚያስተምር ሴት ለሴት ሌዝቢያዊነትን የሚያስተምር አንድ አትሉም እንዲህ እንድታሳየን የፈለጉ የነ ቃልዮት የነ ሙሉ ወንጌልን የኛዎቹን የወንጌል አማኞች እንደዚህ የመጀረጣችሁ እንድታሳዩ ነው የምንፈልገው በቡና ወሬ አይደል እሺ ሌላውን አንዴ ተጠብቁኝ ሌላኛው መጻፍ ወዲ ልበለው እሺ ሴት ለሴት መሳሳምን የሚያስተምረው ብቻኛው ተብሎ የማይባል ሌላም ይኖራል ድርሳነ ዑራኤል ወንድ ለወንድ መሳሳምን የሚያስተምረው ድርሳነ መድኃኔዓለም ወገድለ መባሕጽዮን ከእናንተ ቤተክርስቲያን ያለን እኛን ቅድም የኛን ቤተክርስቲያን ስሙን እንኳን አያውቀው ምንም ኤፍሬምም እናመልክበት እናገለግልበት ማለት ድርሳነ መድኃኔዓለም ወገድለ መባሕጽዮን ወንድ ለወንድ ድርሳነ ዑራኤል ሴት ለሴት ደጋግም ያንብበዋለሁኝ በዚህ ጉዳይ ላይ አወራ የሚችል ሰው ካለ ከገባ እናወራዋለን ማለት ነው እግዚአብሔር ይስጥልን ለቡና ወሬኛ ጊዜ የለንም ለማለት ፈልጌ ነው ወንድሞች በዚህ ትደነቃላችሁ እንዴ መመሩን በኤልዜቡል ብለው ካሉት እኛን ላይሉ ነው እንዴ ይላል ቶይ ወሬ አወራ ተፈተለከ ቆውነት ቢኖረው ቪዲዮ ከፍቶ አሳያለሁ ነበር ያለው አይደል የቸርቻቹን ጉድ ሁሉ ነበር ዘርግፈዋለሁ ብሎ ያለው የተሰጣውን ደቂቃ እንኳን ሳይጨርስ እኮ ነው እግሪያውጪን ብሎ ሸምጥጦ ሄደውና በንዴት አንጎበር ላይ ሆኖ ነው የተናገረው እና ያውኛ ከጌታ እንደተማር ነው ምረትን እናረግለታለን በቡና ወሬ ተጥቃችን አይፈታም ለማለት ነው ተባረኩ አማንዬ እንኳን ደህና መጣ
እንኳን ደህና ቆያችሁ ሁላችሁንም ሰላም ብያለሁ የሚመች ቦታ አይደለም በኋላ በደንብ አወራለሁ ሰላም ብያችኋለሁ ሰላም ይብዛሽ ኦኬ ወንድሞች መቀጠል ትችላላችሁ አይ ዶንት ኖ ቻርጄ በጣም እየረበሸኝ ነው እሚ ማስገባት ካለብህ እኔ ታችሁናለሁ ጸጋ ይብዛላችሁ እሺ ተባረክ ይለኝ እሺ ኤፋ አቤላ መቀጠል ትችላላችሁ እሺ ለማንኛውም ክርክሩ አንተ ትበልጣለህ አንተ እንትነ አንተ ታንሳለህ አይደል ለወንጌል ነው ይሄ ሁሉ መሰደቡም ያለው መጠላቱም ያለው ምንም ያለው ለወንጌል እነት ነው እንጂ የግልንዶ የርስትም ግጭት የለም እዛ ጋር ከነሰሙ ጋርም ከሌሎች ኦርቶዶክስ እምነት እምነት ጋር ማንንም አሸንፎ ላይሸለል ማንንም ሰው ደግሞ ተሸንፎ ላይዋረድ ድል ቢያደርግ መስቀል ላይ ያሸነፈው ጌታ ድል ባደረገው በዛው ድል ማድረግ ነው ድል ቢደረግ አንድ ሰው ከኃጢያቱ ነፃ ሊወጣ በክርስቶስ ኢየሱስ ደም አምኖ ዳግም ህይወትን ሊያገኝ ነው እንጂ ማንንም ነጥብ ሊያስቆጥር እዚህ ቦታ ላይ የሚገባ ሰው የለም ሰው የለም ቀድም ይርቢ ለደተ ቃል ጋር ገብታ ምንድነው እነዚህ ሰዎች በገድላታቸው ከእግዚአብሔር ቃል ጋር እንደሚጣላ ብዙ ሰው በዚህ ገድላቶችና በእነዚህ ስላንተ ሲሉ ገዳም ገብተውላል ስላንተ ሲሉ ታርበውላል ተጠምተውላል በተባሉ በጻድቃን ሰዎች በጽድቃቸው ከኛ ይበልጣሉና እኛን እግዚአብሔር መካከል ሆኖ ያስጠጉናል በሚባሉ በእነዚህ ሐዋርያቱ ባላስተማሩ ስውት ትምህርት ህዝቡ እንዲጠላለፍ ያደረጉ የገድላቱ መጻሕፍት እነዚህ የተአምራቱ መጻሕፍቶች ሲነኩባቸው አይወዱም ሲነኩባቸው የማይወዱት ደግሞ የኦርቶዶክሳውያን ትልቁ ገቢያቸው የገንዘብ ማግኛቸው ምንጭ እነዚሁ መጻሕፍትና በእነዚሁ መጻሕፍት ውስጥ ያሉ ገድል አድራጊዎች ክብረ በዓል ነው ቤተክርስቲያን የታነጸው በእነሱ ስም ነው ስለት የሚገበው በእነሱ ስም ነው መጻሕፍቶቹ የሚሸጡት ለቤተክርስቲያኒቱና ትልቅ ገቢ የገቢ ምንጭ ናቸው ስለዚህ ሰውን ለገንዘብና ለገቢ ምንጭ ሲባል ብዙ ሰው ከመዳን ዑነት እንዲወጣና በክርስቶስ ኢየሱስ በመስቀል ሥራ የተጨረሰውን ድህነት እንዳይቀበል ይህንንም ደግሞ ድህነት የዳነበትን ጸጋ በሚያኖር የእግዚአብሔር ጸጋ ጉልበት እንዳይገለጥ ባንተ አቅም ነው የምትጸድቀው ባንተ ችሎታ ነው የምትጸድቀው በራስ ጥንቃቄ ነው የምትተርፈው የሚል አይነት መጽሐፍ ቅዱስ መሰረት የሌለው ትምህርትን ህዝብ ውስጥ ከተው ነው ያሉትኝና እነዚህ ገድላት ትክክል አይደሉም ስንል አኛ በመጽሐፍ ቅዱስ ብቻ ነው የምናወራው ይላሉ መጽሐፍ ቅዱስ ደግሞ እንዲና እንዲ ነው የሚለው እኮ የእግዚአብሔር ቃል ይሄ ነው የሚለው ብላችሁ ጥቅስ ተሳዩዋቸው የኛ ቤተክርስቲያን መጽሐፍ ቅዱስ ብቻ ብላ አታምንም ይሏቸዋል በመጽሐፍ ቅዱስ ስትሄዱ መጽሐፍ ቅዱስ ብቻ ብለን አናምንም ሌላም የምንቀበላቸው ነገሮች አሉ ይላሉ ገድላቶቹን ስትነኩ ደግሞ አይ እኛ በመጽሐፍ ቅዱስ ነው በዶግማው ነው የምንወያየው ደግሞ ይላሉ እንግዲህ ሁለት ጉርጓድ ያላት አይጥ አትሞትም አይነት ነገር ነው ክርክሩ ሁለት ጉርጓድ ያላት አይጥ እዚህኛው ጋር ሲደፍኑባት በዛኛው ጋር ለመኖር ትቀጥላለችና ሁለት ጉርጓድ ጊዞ የመንፈራገጥ አካሄድ ነው የሚከደው በባይብል ካለን መጽሐፉ የሚነግረን በጸጋ እንደዳነን ደሞ ይሄም ጸጋ ደሞ የህይወት ብቃትን እንደሚሰጠን ኦርቶዶክሳውያን በሥራም እንድናለን ብለምናሉ መስራትን እንኳን በውስጣችን የሚያደርገው መዳን ያገኘንበት ያው ጸጋ እንደሆነ መጽሐፍ ቅዱስ ያስተምራል ስለዚህ ሙሉ ክብሩን ለጸጋው ባለቤት የሚሰጥን ክርስትና እንጂ ሐዋርያት ያስተማሩን እንጂ የመስቀሉ ሥራ ሲደመር ያቡና ሥራ የመስቀሉ ሥራ ሲደመር የእንቶኔ ሥራ የሚባል ክርስትና የለም ይሄንን ደግሞ ለማስቀጠል አንዴ ገድላቱን አይደለም እኛ ምናምነው መጽሐፉን ነው ምናምነው ይላሉ መጽሐፉን ነው ምታምኑት ደግሞ ብለን በጥቅስ ደግሞ የእግዚአብሔርን ቃል ስናስረዳ ኖ እኛ መጽሐፍ ቅዱስ ብቻ አይደለም ምናምነው በመወራረስ በቅብብሎች ደግሞ የመጣ በአፍ ደግሞ የቀጠለም ደግሞ ትምህርት አለን ደግሞ ይላሉና
ግራ የገባው ነው ኢየሱስ ጨርሶልሃል ወገኔ የኤርሚ እንትን ከ ይሄ ከዘጋበት ለነግራችሁን ፈልግ ኢየሱስ ጨርሶታል መታመሙን ኢየሱስ ጨርሶታል መስቀል ላይ መሰቃየቱን ጨርሶታል ኢየሱስ መስቀል ላይ ያስተረፈው ለኛ ያስቀረው ነገር የለም የኛን ሁሉ ኃጢአት በቀራኔው መስቀል ላይ የተቀበለው ይህ ውድ የእግዚአብሔር አንድያ ልጅ የአብ አንድያ ልጅ የኛ ነዳ ሁሉ ተሸክሞ ሲያበቃ እሱ ስለኛ ኃጢአት ሲሞት የኛን ኃጢአት እንደወሰደው በዛው መጠን ስናምንበት ደግሞ የሱ ጽድቅ ጽድቃችን ሆኖ ተቆጥሮ በእግዚአብሔር ጽድቅ የእግዚአብሔርን መንግስት በልጅነት እንድንኖር እግዚአብሔር ሰጥቶናል ይሄው ነው ወንጌል ኢየሱስ ኃጢአትን ወስዶልናል ስትሉት አንድ ኦርቶዶክስን አዎ ኢየሱስ ኃጢአቴን በቀራኔው መስቀል ላይ ወስዶታል ይላል ታዲያ መስቀል ላይ ምንድነው የተደረገልኝ ሲባል መስቀል ላይ የተደረገልኝ የአዳም ወይም ደግሞ የኃጢአት እዳ የተከፈለልኛል አሁን ለምሰራው በደልና ኃጢአት ግን በቂ አይደለም ኢየሱስ የሰራልኝ የሚል አይነት ስሁት ትምህርት ነው የሚያስተምሩት አንድ ኃጢአት ነው ያለው ያውንኑ ኃጢአት ነው እኮ ያደረግን እኮ በድርጊት የምንደጋግመው እና ለዛ የሚሆን ዋጋ ክርስቶስ ኢየሱስ በመስቀል ላይ ከፍሎልናል ታዲያ ክፍያውን ሲከፍል ከፍሎ ሲያበቃ ምንድነው የተደረገልን ስንል እኛ በክርስቶስ ሆነን የእግዚአብሔር ጽድቅ ሆነናል ለዚህ ነው መጽሐፍ ሲናገር ኃጢአት የማያውቀውን እርሱን ስለኛ ኃጢአት አደረገው ይላል ለምን እኛ በርሱ የእግዚአብሔር ጽድቅ እንድንሆን የእግዚአብሔር ጽድቅ ከሆንክ የእግዚአብሔርን ጽድቅ ካገኘክ የእግዚአብሔር ልጅ ሆነሃል ልጅ ከሆንክ ደግሞ ወራሽ ነህ አለቀ ትግላችን ልፋታችን በክርስቶስ ኢየሱስ ተጨርሷል መዳን ላይ ነው አሁን ህዝቡን ተራራ የሚያስወጡት ህዝቡን ሸለቆ የሚያስወሩት ያቡነ ከሌ ገዳ ያቡነ እንትና ጸበል ያቡነ እንትና እንትን ታምር ጨረቃና ፀሐይን በእጃቸው ይዘው የጸለዩት የከሌ ገድልና ድርሳን እያሉ ትውልዱን ሁሉ ገንዘብ ለማግኘት የሰውን ህይወት ወደ ገሃነም የሚነዳ የስህተት ትምህርት ውስጥ ነው ያሉት ይሄ ነው በቃ ኤርሚያስን ሳይ ወይ ሌላው ወንድሞችን ሳይ የሚያንፈራግጣቸው ብዙ ሰዎች ገቢያቸው እንዲቀንስ ልክ እንደዚህ እንዳርቀምስ ማለት ነው ሐዋርያው ጳውሎስ ወንጌልን ገብቶ ኤፌሶን የምትባል ከተማ በሰበከ ጊዜ የአርጤምስን ሐውልት ጣዖቷን የሚቀርሱ ጣዖት ቀራጮች ተነስተው ሰላማዊ ሰልፍ ወጡ። ሰላማዊ ሰልፋቸው የኤፌሶኗ አርጤምስ ታላቅናት የሚል ሰላማዊ ሰልፍ ነው የወጡት። የኤፌሶኗ አርጤምስ ታላቅናት ታላቅናት ሽፋኑ ለአርጤምስ ታላቅነት የመቆም ነው የሚመስለው። ከጀርባው ያለው ግን ክርክርና ሙግት ሰላማዊ ሰልፍ የተወጣበት ነገር በነ ጳውሎስ ስብከት ምክንያት ሰዎች ጣዖቱን እንዳይገዙ ማይገዙ ይሆኑና ገቢያችን ይቀንሳል የሚል ኢኮኖሚያዊ ጥያቄ ነው። ብዙ ኦርቶዶክሳውያን መምህራን የሚከራከሩት ሰውን ለማዳንና የእግዚአብሔር መንግስት እንዲወርስ ለማድረግ ሳይሆን ገቢያቸው እንዲቀንስ ነው። ወንድምነት ሳሙ መጥቷል። ወይ ሳሙ መጥቷል ላውራ። ገብቷል። በጣም በጣም ትልቅ በጣም ጋር ዘንብ ብለ ደብተክ አታወራ አሁን ቀድም ካወራ አንተ ጋር ምናወራው ቀድም አስተራችሁ እንደዚህ ያልከው አቡና አቡና ሳቢን አቡና እኔ ጋር በመጻፍ ቅዱስ ያዝደን ልክ እንደገባው በመጻፍ ቅዱስም ቁሪያ እስኪ አንተ ዕውቀት ካለ የመጻፍ ቅዱስ ዕውቀት ካለ አቤላ ቡና ነው ታሙ ሚውት አድርገውና ተረጋጋ ሰሙ በመጀመሪያ ተረጋጋ በጣም ወድቼ ነው ማወራው በነገራችን ላይ ደንግጦ የሚያወራው አቤላ ቡና እንደገባ አታውራ እንደገባ አታውራ ቢያንስ ያወራ ስለሆነ እንደገባ አታውራ ሚውት አርገውና ጊዜ ሰጠ ታወራለህ ካቤላ ጋር ታወራላችሁ አይ እኔ ተገባ ነው ደንግጦ ያቆመው ገዛ ነው አንዴ እንዴት እኔ ማንተም ያወራ እንዴት እንቀጥላለን ተማሪ ምራቁን ያወጣ ነው ማንንም ፕሮቮክ ስላደረክ የሚናደድልህ የለም ራስ አናስወጣህም አይ ወንድዬ እንዳታስወጣው አሁን ማስረጃ አራት ገዳሞች በጀርመን የርዳታ ድርጅት እየተረዱ ግብረ ሰዶምን ያስፋፋሉ ብሏል የኦርቶዶክስ ገዳሞች ብሏል አቡነ ያልከበት ማስረጃ እንድታመጣ ቪዲዮን ከፍተክ ይሄን ንግግር የተናገርኩበትን ማስረጃ እንድታሳይ በክርስቶስ ኢየሱስ ፍቅር ጠይቃለሁ ሌላ ንግግር አልፈልግም ማስረጃ ብቻ አንጣ ይሄው ማይክን ዘግቻለሁ ይሄንን ቪዲዮ ቀዱት አቡነ አራት የኢትዮጵያ ኦርቶዶክስ ገዳማት ከጀርመን እርዳታ ድርጅት እርዳታ እየተቀበሉ ግብረ ሰዶምነትን ያስፋፋል ብለ ከሰህኛል
ለክሱ የሚሆን ማስረጃ አንታ ይሄ ማስረጃ ከሌለ ግን ሐሰተኛ ከሳሽ ነህ እዚህ ጋር ብቻ አይደለም ጠይቀህ በህግ ጠይቃለሁ የት አካባቢ እንዳለ የትኛው ክፍለ ሀገር እንዳለ እናቃለን ስለዚህ አሁን መልስልኝ ሌላ ነገር በነገራችን ላይ ቴክስት ተደርጎልኛል አዋሳ ነው የሚኖረው ልጆች ቆይ የሚያቁት ልጆች ቴክስት ያረጉልኝ ነው ቦስ ማስረጃ አንታ ኦኬ ማስረጃ አንታ አሁን ይስጣው ሳሙ ያንተ ነው እድል ቀጥል ማይክን ከፍ እኔ ከፈለክ ኤፍሬም በነገራችን ላይ ስልክ ቁጥሬን ሰጣሃለሁ ነገር ግን አንተ ኢትዮጵያ ስለሌለህ ነው አይደለ ችግር የለው አይደለ አንተ ያለህበት ድረስ እንመጣለን አሁን ለጠየቀህ ጥያቄ መልስ ከዛ ተሄዳለህ ምንም ችግር የለም እስኪና አቤላ ቡና አውቀት ካለ መጻፍ ቅዱስ ዙሪያ እናውራ የኢትዮጵያ ኦርቶዶክስ ቤተክርስቲያን ገድላ ገደል ገደል ውስጥ ነው አይደለ ሸለቆ ምናምን ይያልክ ነው አልሰራ የነበረው አውቀት ካለ በመጻፍ ቅዱስ በገድላ አንተ ጋር ብቻ አላውራ እውቀት ካለክ እስኪ ይሁን ያንተ 979 ሰው አለ እውቀት ካለ በፈለከው በመጥራቻም ቅድም ለተዘከረው ክስ ማስረጃ ስጠን ቅድም ላወራው ክስ ማስረጃ ቅዱስም በገድላትም ዙሪያ እናውራ አቤላ ቡና እውቀት ካለ በቃ አትፍራ ኦርቶዶክስ በሌለበት ኦርቶዶክስን ተሳደባለ ምናምን አረለ ማስረጃ ስለምትፈራ ያንታ በቃ ኦርቶዶክስ በሌለበት ኦርቶዶክስን ከምትሳደብ በገድላትም በመጽሐፍ ቅዱስም እኔ ጋበዝኩ ካሁን በቃ እውቀት ካለ አውራ አውራ እስኪ እናውራ እስኪ ማስረጃ አንተ እውቀት ካለ መጽሐፍ ቅዱስ ገብረሰዶምን አውራ መጽሐፍ ቅዱስ እውቀት አለኝ ነው አይደል የምትለው ቤተክርስቲያን አንተ እኔ አንተ ነው አይደል የተናገርከው አንተ ቤተክርስቲያን እኔ የተናገርከው አይደል በል እውቀት ካለ አውራ አንተ የኔን ቤተክርስቲያን የሰደብከው በል እውቀት ካለ አውራ ና እውቀትን እስኪ አንተ እውቀት የእውቀት እኔ ሰማኝ እኔን ሰማኝ እኔ ነኝ ሆስት አውዳለ ሁለታችሁን ማቤልንም አንተንም ሌሎችንም የሚያስገባው እኔ ነኝ አሁን ሰማኝ ቀደም የወንድሜ ያቤልን ስም ያነሳው ኤርሚያስ በጣም ይቅርታ በጣም አከብራለሁ ይሄን ጊዜም ስለታገስከን ኤፍሬም ባለ ጊዜው አይ ስትናገሩም ነበር ግብረሰዶማዊ ራሱ ነው ያለ ኤፍሬም ባለ ጊዜው ሲናገር ነበር እኔ ግብረሰዶም ነኝ የኔን ግብረሰዶማዊነት እናንተም ትነግሩኛላችሁ ስለዚህ ታሙ ቤተሰብን ቢያንስ አታሰድብ እሺ እንዴ ሰው እኮ እየሰማ ነው አንተ እኔ በጣም ሃምብል እና ዲሲፕሊን ቤተሰብ ያለኝ ነው ይውታ አወራ አይደል እንሰጣለን ሚውት አርግና ስማ እኔ ቢያንስ ሶስቱ ነኝ አይደል ሚውት አርግና ስማ እኔ ያደረክለት አቤልና ከታች ሆነ ኮሜንት መጻፍ አይደለም ናግባ እዚህ ገስት ላይ ዝም ብለታች ሆነ ነው እንዴ አንተም ጽፋ አቤል ናግባና እዚህ አወራ በቃ ይሄው ታርቻለሁ አንዴ ተበቀልሽ ተረጋጋ እዛ ኮሜንት እየሰጠ አቤል አቡና ቋጠገበ ነው ያለው አቤል አቡና እኔ አቤል አቡና አቤል አቡና ያልኳችሁ አባካችሁ ስሙኝ ግባ አቤል አቡና ግባ ስለ መጽሐፍ ቅዱስ አውራ ስለ ገድላትም ስለ መጽሐፍ ቅዱስም በአንተ ዙሪያ እውቀት ካለህ እናውራ እኔ ልክ እኔ ሶጣ ጊፍት ትለቅማለህ አይደለ እየተሳደብክ ኢትዮጵያን ቤተክርስቲያን አንተ ሳንቲም ትለቅማለህ አይደለ ይሄን ሳንቲም አትበላውም ነገ የኢትዮጵያ ቤተክርስቲያን እንጂ አንተ ኢትዮጵያ ውስጥ አንተ የኢትዮጵያ ና እውቀት ካለ አውራ መሳደብ አይደለም በርዘክቶ ናውራ ኤርሚ አንድ ጊዜ ባቃ ጌታም እመጣልሃለሁ ንገረኛለህ አቃለሁ የት እንዳለ ግን ንገር ግን አሁን በእውቀት አውራ አትሊስት እንዳይታዘቡክ አንድ ነጥብ አንድ 1100 ሰዎች አሉ በእውቀት አውራ ቤላ ቡና ሳሙዬ ወንድሜ ወዳጄ ሳሙዬ ይኸውልህ ለማውራት እኮ መደማመጥ እኔ እንዳንተ አይነት ወንድማችን እኔ እንዳንተ አይነት ወዳጅ የለኝም የቤተክርስቲያኔ ጠላት ቤተክርስቲያኔን ከሃዲ እያለ የሚሳደብ እኔ ወዳጅ የለኝም አንተ ጠላት አጋንንት ነህ ስለዚህ ናውራ አውራ ለድም ሰማኛ ናውራ እና እንዴ እውቀት ማለት ስድብ ነው እንዴ አሁን መጀመሪያ አቡና አራት ገዳማት ከጀርመን አሁን ይል በደንብ አውራ አሁን እስካሁን ትተሳደብ ነበር አረ እኔም ይል በደንብ ሪካርድ ያደረጃ ምን ይያል እየተሳደብክ እንደነበረ እወቀችንም ትተፋታለ እያንዳንዱ ሪካርድ አንተ ጋር ይል በላውራ በመጽሐፍ ቅዱስ ዙሪያ አውቀት አለ ካረላው እሱ ላይ ማስረጃ አንተ አውራ መጽሐፍ በመጽሐፍ ቅዱስ ዙሪያ አትፍራ እሱ ላይ ማስረጃ አንተ አትፍራ በዘክቶ መሳደብ አረ ይል ከኦርቶዶክስ ጋር መወያየት እንደ መሳደብ ቀላል አይደለም ናውራ አውቀት ካለክ ይሄው ሰጠውክ የፈለከው ደቂቃ ወሰድ እኔ ላንተ በአስር ደቂቃ አንተ ያለበት መሰረት ውሸታም እንደሆነ አሳያለሁ በል ሳሙ ባለማት ምንም ዘቆ መሳደብ አይደለም የኢትዮጵያ ቤተክርስቲያን ኦኬ ሳሙ ግባና አውራ በቃ ቪዲዮ ክፈት እስከ አውሩ ቪዲዮ ክፈት እና አቤል መጽሐፍ ቅዱስ ነው የምታወራው ክፈት ሳሙ ቴንክ ዩ በቃ ኖርማል ያለው ነው ታይም ነው አና ክፈት ክፈትለት ቪዲዮ ክፈት መንገድ ላይ ነኝ አውራ እንዲህ ማውራት ትችላለህ
ሱባኤ ላይ ነህ? መንገር ላይ ነኝ። ኦኬ፣ ሱባኤ ላይ እንደውም ቤት ገባሁ አላልክም እንዴ? አሁን እናንተን ሳይ ተመልሼ ቤት ገባሁ አላልክም እንዴ? ቪዲዮ ክፍል አውራ የገባው ቲክቶክ ውስጥ ነው። እሺ በል ግባ። ይሄን እንኳን አላብራራለም። ግባ አውቶ አይ አትፍራይዞ ጎበዝ። አሁን ማስረጃን አንጣ። ለምንድን ነው ታስቀምጡ? ሌላ ክሱን ተውና እናጀምር። እሱን እኔ እናንተ ፍርድ ቤት ቆመን ነው ትግሬለው። በል ግባ። በቃ ወንጌል ሲባል ጭንቅላት ይጦዛል አይደል? ከእውቀት ነፃ ወይ የመጽሐፍ ቅዱስ ወጥቶ የስድብ ለመሳደብ ነው ወይስ ለማውራት ነው? እናውራት ላውራ አንታውራም እለ ግባ በለው። ወሬውን አቁምና ግባና በመጽሐፍ ቅዱስ ዙሪያ እናውራ። በመጀመሪያ ዝም በላ ለመደማመጥ። እንዴ አንተ 24 ሰዓት አሁን በጣም ይቀጣው ጊዜ ተቀምጣለው። ኮሱን ያቁም ወንድምህን ንገረው እንደዛ ብለ አውራ። ቆይ አንድ ጊዜ እስቲ አንድ ደቂቃ ዝም ማለትን ልመድና ከዛ በኋላ ሰምተ ታውራለህ። ማንም የከለከለ የለም እንዳታወራ ማለት ነው። ዝም ብላ አታወራ። ሲጀምር ክስ ይዘን ይበቃል። ከእርሱ ጋር ከአቤል ጋር በመጽሐፍ ቅዱስ ታወራላችሁ ኢቭን ብለን አሁን ይኸው ኤርሚ ሙሉ ፈቀደለ። ክሱን ሁሉ ትተን እያነሳለሁ። ሌላ ርዕስ ስለሆነ ቀጥልኛም አቤልን ንገረው በመጽሐፍ ቅዱስ ዙሪያ ከሱ ጋር አንድ ጊዜ ስማ አንዴ ስማ። እኔን አትከሳ እንዴ? ስማ፣ የሚያወራ ወንድምህ እኮ ነው። አላወራም፣ ዝም ብሎ እያየ አላወራም። ስማ፣ ዝም ብሎ አይደለም። በዚህ ዙሪያ እኔ ሰዓት ዝም ብሎ አንተ ብቻ ነው የምታወራው። እዚህ ውስጥ ነው አንድ ሺህ ሁለት መቶ ሰው አለ። አንተ ብቻ እሪ እያልክ ያዙ። ቢኒ ቆይ አንድ ጊዜ ቢኒ አንድ ጊዜ ቆይ። ሰሙ ግብረ ሰዶም ነህ እንደ ግብረ ሰዶምን መቃወማችን ለምን አናደደ? ለምንድን ነው አናደደ? ይሄን አንተ የኢትዮጵያ ቤተክርስቲያን ግብረ ሰዶም ናት። አንተ ግብረ ሰዶም ነህ ወይ? ስለተቃወምን ለምን ተቃወሙ ብለህ ነው ይሄን ሁሉ ሰዓት ያስነሳው አይደለ? ፔጂንም ከፍተህ አንተ ግብረ ሰዶም ነህ ወይ? ለምን ተናደድክ? ስለተቃወምን ለምን ተቃወሙ ብለህ ለምን ተነሳህብን? ለምን ተነሳህብን? ለምን ተቃወሙ ብለህ ለምን ተነሳህብን? አንተ ግብረ ሰዶም ነህ? አታስቀይስ፣ ርዕስ አታስቀይስ። አንተ ግብረ ሰዶም ነህ ወይ? አይ በአንተ ተሆን ማውራው እዚህ ስል እኔ ነኝ። ስለዚህ እኔ ነኝ የሚቀጥለው ከአንተ ጋር። ግብረ ሰዶም ነህ ወይ? ለምንድን ነው የተናደድከው? እኛ ስንቃወም ግብረ ሰዶምን ስንቃወም ለምን ተናደድክ? እኔ ከመጀመሪያው ቀን ጀምሮ ከነ ልደተ ቃል ጋር ኖ ብቻዬን ብቻ አይደለም ብቻዬን አይደለም አንተ ወንድሞች እነ መምህር ልደተ ቃል ጋር ሆኜ ፕሮፋይል ቀይሬ ከነ ልደተ ቃል ጋር ሆኜ ነው የተቃወምኩት። ለዛው ለምን ተናደርክ? ግብረ ሰዶም ነህ? ሰሙ በስላሴ ዙሪያ አውራ ና። እውቀት ካለን አንተም ግባ። ግብረ ሰዶም ነህ ወይ? ለምን ተቃወምክ? ስለተቃወምን ለምን እኛ ላይ ተነሳ? ግብረ ሰዶምን ቆይ ኤርሚ ግብረ ሰዶምን ስለተቃወምን ለምን ተነሳህብን? አልተቃወምክም፣ አትዋሽ። አንተ ተቃወምክ። አንተ ኤፍሬም አደባባይ ላይ ከአንተ ወንድሞች ከነ ልደተ ቃል ጋር ጭምር 8 ሰዓት ላይቭ ላይ ቆመን ፕሮፋይል ቀይሬ ነው የተቃወምኩት ማለት ነው። ሳምንቱን ሙሉ ነው የተቃወምኩት። እሱ አናደዋል አንተን። ሰሙ ለምን አናደደ? በተሰጠር ዙሪያ ታወራለህ አታወራ? አይ ለምን የወንጌላውያን አማኞች ግብረ ሰዶምን ተቃወሙ ብለህ ለምን ተናደድክ? ለምን ተነሳህብን? እስኪ እውቀት ካለ እውቀትን እኔ አቤል አቡና ግብረ ሰዶምን ለምን ትቃወማላችሁ ብለህ ለምን ተነሳህብን? መጀመሪያ እሱ ላይ እናውራ። ለምን ተነሳህብን? ግብረ ሰዶምን ለምን ተቃወሙ ብለህ ለምን ተነሳህ? እውቀት ካለ እውቀት ህይወት የሚሰጥህ ትምህርት ላይ ተማር ና፣ ተወያይ፣ አትፍራ። መሳሪያ ግብረ ሰዶምን ትደግፋለህ ወይ ሰሙ፣ ወይስ አንተ ራስህ ግብረ ሰዶም ነህ ወይ? ለምን ተቃወሙ ብለህ ለምን ተነሳህብን? መካከል ላይ የስህተት ትምህርቶች መጥቶ ይሄ የጽድቅ ትምህርት ተከድሎ ነበረ። ማርቲን ሉተርን የተከደነውን ገለጥ አደረገ እንጂ ማርቲን ሉተርን የፈጠረው ትምህርት አይደለም። የሐዋርያት ትምህርት ነው ይሄ ትምህርት። ይህ ትምህርት ራሱ ክርስቶስ የተከላት የቤተ ክርስቲያን የእውነተኛዋ ቤተ ክርስቲያን ትምህርት ነው። መዳን በሌላ በማንም የለም። ስለዚህ ዛሬም ነገም የምንነግራችሁ ወገኖቻችን፣ ወንድሞቻችን ኢየሱስ ፍቅር ነው። የፈለግከውን አቡናን አጥላልተ ብትናገር ኤርሚያስን እዚህ ጋር አማንን ሌሎች ወንድሞቻችንን ሁሉ ስመታችሁ ብታጥላሉ ብትሳደቡ መብታችሁ ነው፣ ህጋዊ መብታችሁ ነው። የወደቀው አዳም ማንነት ነው። ስለዚህ ሁለተኛውን አዳም እንደተቀበለ ሰው እየተሰደብን መናገር ግዴታችን ነው። ከፍቅር በቀር ሌላ ዕዳ የለብንም። ሰሙን እንወደዋለን። እሱን የማዋረድ ፕሮግራም ይዘን አልመጣንም። በቃ ይሄ ነው የኛ ወንጌል። በቃ ግዴታችን ነው። የተወገረው እስጢፋኖስ የሚወረውሩበትን ኮብልስቶን እና ህመሙን ችሎ እነሱን ማፍቀር የህይወት ስርዓቱ እንዲሆን
በክርስቶስ መስቀል ላይ ስጋን ከክፉ መሻቱ ጋር ሰቅሎታልና የሚያደርጉትን አያውቁም እና ይቅር በላቸዋል። አለቀ በቃ። ምንም የለንም እኛ የምታደርጉትን ማታውቁ ሰዎች አላችሁ። የምንናገረው ግን መድኃኒቱን ተቀበሉ ነው። ብራዘር አቡናን የምትሟገተው ምን ለማድረግ ነው? እኔ እየተሟገትኩ ያለሁት ወደ መዳን እንድትመጣልኝ ነው። ስለዚህ አንተን እየጠላሁ አይደለም፣ እንድትድንልኝ የምፈልገው እንድድንልህ ፈልገህ ረግመኸኝ፣ ሰድበኸኝ፣ መሀይምነቴን ነግረህ፣ አለማወቄንም ነግረህ አንድ ላይ ወቅተኸኝ እንዴት ትችለዋለህ? የታመመ ሰው እኮ ኦልሬዲ ታሟል እኮ። መታመሜን ለምን ትነግረኛለህ? መድኃኒቱን ለምን አትሰጠኝም? መድኃኒቱ ደግሞ አብ የሰጠን ፍቅር ኢየሱስ ከሆነ በፍቅር ነው የሚነገረው ወዳጅ። አለቀ በቃ። መድኃኒቱ ኢየሱስ ነው። ይህ የክርስቶስ ፍቅር ደግሞ የተሰጠን በፍቅር ነው። በፍቅር ነው የምሰጥክ። እዚህ ዛሬም ነገም የምንናገረው መዳን በሌላ የለም ነው ወዳጆቼ። ትግላችን ኤርሚያስ በገድላቱ ለምን አንከራከርም ሲላችሁ፣ ገድላቱ የሰውን ህይወት ከክርስቶስ ኢየሱስ መንገድ ስላራቁ ነው። በአንድ ብሎ በአንድ ልደታ ነው ብሎ የልደታ ቀን ላይ የሚወራው ስለ ኢየሱስ ሳይሆን በአንድ ስለተባለችው አካል ነው። በሁለት ከሊት ነው ከሌ ነው ይባልና 30 ቀኑን ሙሉ ኢየሱስ ሳይወራ ይቀራል። በነዛ ሰዎች ስለተደረገ ተአምር፣ ስለተደረገ ጸሎት፣ ስለተደረገ ምልጃ፣ ስለተደረገ ሰይጣንና እግዚአብሔርን ማስታረቅ፣ ስለተደረገ ብዙ ነገር ይወራል። ኢየሱስ ተከልሏል በገድላቶች እያለን ነው እንጂ ምን ያደርግልናል? የእናንተ ገድላት ለእኛ እኮ አይጠቅመን። ኤርሚያስን አክስሮታል መጽሐፋችሁ። ኤርሚያስ ያ ሁሉ ብር አውጥቶ የገዛው መጽሐፋችሁ ጠቅሞት ሆነ አንዳች የሚያንጸው ነገር ኖሮት እኮ አይደለም እኮ ምንም ነገር የለው። እኔ ሲገዛ ያለው በቴዎድሮስ ደመላሽን በኩል በዳኒን በኩል ሲያስገዛ ይቻለሁ። በብዙ ሺህ ብሮች ነው የገዛቸው መጽሐፍቶቹ። ምን ያደርጉለታል ሼልፍ ከማጣመን በስተቀር። እኛ እንደሆነ መጽሐፍ ቅዱስ ብቻ ብለን እኮ ተገላግለናል። ለመዳን የሚሆን ኢየሱስን ለመምሰል የሚሆን ከዳግም ውልደት እስከ መንግስተ ሰማያት ያለውን እውነት የእግዚአብሔር ቃል ገልጦልናል። ከዛ በላይ መረጃ ያስፈልገንም ብለን ዘግተናል እኮ እኛ። ከዛ በላይ ያስፈልገናል፣ በቂ አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ አንካሳ ነው፣ ስለዚህ ሌላ እግር ያስፈልገዋል ብላችሁ እነዚህን መጽሐፍት ሌላ እግር አድርጋችሁ ያመጣችሁት እናንተ ናችሁ። ስለዚህ መጽሐፍ ቅዱስ ብቻ ስንላችሁ አይ መጽሐፍ ቅዱስ ብቻ አይደለም፣ መጽሐፍ ቅዱስ ሙሉ አይደለም የምትሉ ግለሰቦች ሌላኛው እግሩ ገድላት ሲነካ፣ ገድል ሲነካ፣ ተረታችሁ ሲነካ፣ በአፍ የተወራረሰው የማይረባ ከመጽሐፍ ቅዱስ ጋር የሚጣላ ንግግራችሁ ሲነካ ለምን እንደዚህ ትንፈራገጣላችሁ? ሌላ ነገር እኮ አያስፈልገውም እኮ እንዴ። ኢየሱስ ጨርሶልሃል፣ እንዴት ጸብ ይሆናል? ኢየሱስ እኮ ዳህን ከፍሎላል ስትባል አሜን ነው ልትል የሚገባው። ባለዳ እኮ ዳ ተከፍሎላል ሲባል እልል ነው የሚለው። ወንጌል የምስራች እኮ ነው። ኃጢአትህን በመስቀል ላይ ዋጋ ከፍሎልሃል እያለን እኮ ነው። ዳግም ተወለድ እያለን እኮ ነው። እንዴ ምን ያናድዳል? ምን ያናድዳል ወዳጆቼ? የጴንጤ ስብከት እኮ ኦርቶዶክስን የሚያናድበት ምክንያት የለውም። እስቲ መንፈስ ቅዱስ በነካው በጥሩ ልባቸው አስቡት። እስቲ አስቡት፣ ምን የሚያናድ ነገር አለ? እኛ እኮ እየተናገርን ያለ ነው እግዚአብሔር ይወድሃል ነው ያለው። እግዚአብሔር ይወድሃል ስትባል እንዴት ትሳደባለህ? በስላሴ አካል የተመከረው በስላሴ አካል ውስጥ የተመከረው ምክር መዳን በአብ ፈቃድ በወልድ መስዋዕትነት በመንፈስ ቅዱስ አታሚነት በማመን ይገኛል ስላለን ለምን ትናደዳላችሁ? የኢየሱስ መስዋዕትነት የኢየሱስ 33 ዓመት ተኩል ምድር ላይ መመላለስ እኔን ከእግዚአብሔር ጋር አስታርቆኛልና በታረቅኩበት በኢየሱስ ድኛለሁ ማለት ምን ያናድዳል? ይሄ እኮ ጤነኛ ወንጌል እኮ ነው። ይሄ እኮ ነው ሐዋርያት የሞቱለት እውነት እኮ። ይወዳችኋል እግዚአብሔር ስንላችሁ አይወደንም አይነት ምላሽ ለምን ትሰጡናላችሁ? ምን አጣላችሁ ከእኛ ጋር? እግዚአብሔር ፍቅር ነው ስብከታችን። እግዚአብሔር ይወድሃል ነው ስብከታችን። ኢየሱስ ያድናል ነው ስብከታችን። እኛ ሌላ ማንን ሰብከን እናውቃለን? ብራዘር ሐዋርያት ጌታ ኢየሱስን ሰው እንዲያምን ሰበኩት እንጂ ማርያምንም እመኑ የሚል ትምህርት አላስተማሩንም። የትኛው የጳውሎስ መልእክት ነው በኢየሱስ እመኑ ደግሞ በማርያም እመኑ ደግሞ በሚካኤልም በገብርኤልም እመኑ የሚል መጽሐፍ ቅዱስ ክፍል ታውቃላችሁ? የለም እኮ። እናንተ እኮ የካድናቸው ይመስል የእግዚአብሔርን ቅዱሳን ሰራዊት እንደ ካድን አይነት
በእነሱ ካላመናችሁ አትድኑም አይነት አጋንንት ትምህርት እኮ ነው የምታስተምሩት። ስለዚህ ወዳጆች ወደ እነተኛው ወንጌል እንድትመጡ እንጂ በኤርሚያስ እንድትናደዱ ባቡና እንድትናደዱ በሌላ ወንድሞች እንድትናደዱ ማንንም እናንተ ለማናደድ የሚገባ ፕሮግራም ያደርግ ሰው የለም። ገድላቶቻችሁንም ደግሞ የምንነካው ስለማይረባችሁና ወደ መዳን ስለማያደርሷችሁ ከዋናው ከመጽሐፍ ቅዱስ ከስተንፋሰ መለኮት ጋር ስለሚጣሉ እንጂ ምንም ስለሆነን አይደለምኛ። እንወዳችኋለን የኦርቶዶክስ ቤተሰቦቻችን እና ፈቅራችኋለን እንወዳችኋለን። ተረግመን ስናበቃ ተሰድመን ስናበቃ እንትን ተተችተን ስናበቃ ቪዲዮ ተሰርቶብን ስናበቃ ደግመን ደግሞ በአዲስ መንፈስ ታድሰን መተን ለወንጌል ከእንደገና ምን ወጣው ሚዲያ ላይ ፍቅር ስላለብን ነው። አንዳንዶቻችሁ ከጀርመን ተረድተው ነው ከፈረንሳይ ተረድተው ነው ስላለ እንደ አፋቾ ነው በተረዳን እንደ አፋቾ ነው በተረዳን ጴንጤዎች አትማቹ ነው ትላላችሁ። ለምንን የገዛነውን መጽሐፍ ኤርሚያስ አሳተሙት ነው ትላላችሁ። ኤርሚያስ በስንት ስፖንሰር የገዛውን መጽሐፍ እግዚአብሔር ይገስጻችሁ። በእውነት እግዚአብሔር ይገስጻችሁ። መጽሐፍ የማሳተም ብር ቢኖረን እንዴ ብራዘር ለምን ከሰው ለምንን እንገዛለን? አንዳንዱን እኮ ወንድሞች ናቸው አግዘውን የገዛነው። አንዳንዱ መጽሐፍ ካቀማችን በላይ ስለሆነ ታግዘን እኮ ነው የገዛነው። ስለዚህ እናንተ ለማሳሳት በዚህን ያህል ደረጃ መጽሐፍ የማሳተም እንትን ሞራል የለንም። የሐሰት መጽሐፍ ሞትስ ወይስ ህይወት ብለን አናተምም እንዴ? እሱን እኮ ማተም ያቆምነው እኮ በገንዘብ ጥረት ምክንያት እኮ ነው። ሞት ወይስ ህይወት ብለን ስለ ኢየሱስ አጫጭር ቀዳችሁ የምትጥሉት አጫጭር ትራክት መጽሐፍ ቅዱስ ያለበትን አትመን አንሰጥም እንዴ? የመዳን እውነት ያለበትን እንዴ አስበኳል። የክርስቶስ ሳምራን ስናሳትምልህ ክርስቶስ እያለ ሰይጣንና እግዚአብሔርን አስታረቀች ለማስታረቅ ተንበረከከች የሚል ከቅዱስ ቃሉ ጋር ፍጹም የሚጣላ ተረት ስናሳተም አስበኳል። እንግዲህ የኦርቶዶክስ እኮ ትምህርት ይሄ ነው። ሰይጣንና እግዚአብሔርን ለማስታረቅ የሄደች ጻድቅ እንዳለች ታምናላችሁ። እናንተ በኢየሱስ ታረቁ ስትባሉ ግን አፍ አሻፈረኝ ትላላችሁ። እንደው ክርስቶስ ሳምራ ሰይጣንና እግዚአብሔርን የማስታረቅ ድፍረትን እንዳገኘች የምታምኑ እናንተ መልሳችሁ በኢየሱስ የመታረቅ ስራ እንዳልተጨረሰ የምታምኑ የምትከራከሩ ደግሞ እናንተ ናችሁ። ስለዚህ ኢየሱስ አሁንም ይወዳቸዋል። መዳን በሌላ በማንም የለም። ኢየሱስ ፍቅር ነው። እኛም ደግሞ በጣም ነው የምንወዳችሁ። ተባረኩል። ሰሙ በተለይ እንወዳል። በተለይ ከፍ አድርገን ነው የምንወድ። ጥላቻችሁ ሲጨምር ፍቅራችሁ ይጨምራል ማለት ነው። ተባረኩ። ሌሎች ወገኖች አሉ። ተባረክ ወንድምነት አቤላ። በቃ ወንጌሉ ይሄ ነው። ከጌታ የተማርነው ይሄንን ነው። ከዚህ በፊት የምናገረው አለ። ሌሎችም ወገኖች እንደዚሁ እንደሚናገሩት አስባለሁኝ። ደግሞ ማቃለሁ ይሄን ቃል እስከ ዛሬ ድረስ በወንጌል አማኞች በሆን በእኛ ላይ ያልተሰነዘሩ ስድቦች ይሉ ከኦርቶዶክሳውያን ወገኖቻችን ከምዕመኑ ከመምህራኑ ከላይ ከሊቃውንቱ ከአዛውንቱ ጀምሮ እስከሚባለው እስከ ሊቅ እስከ ደቂቅ ድረስ ማለት ነው። እኔ ሁሌም እምለው አለ ገና ያልተፈጠረ ገና በሰው ጆሮ ተሰምቶ የማይታወቅ በሰው አንደበት ያልተነገረ አዳዲስ ስድቦችን ብትፈልጉ ክሬት ብታረጉ ይሻላችኋል። እያደረጋችሁ እያመጣችሁ እኛ ላይ ዘርግፏቸው እነኛን ስድቦች ስለ ስሙ ነቀፌታንና ስድብን እየተሸከምን ወንድሜ የተናገረውን የምስራቹን ቃል የጌታ ኢየሱስ ክርስቶስን የመዳን ወንጌል እነግራችኋለን። በጣም ደስ ከሚለው ነገር እውነቱን ልንገራችሁ፣ እኛ ቤት ብዬ የምለው እኛ ጴንጤዎች ስለሆን ማለት እኛ ቤት ከኢየሱስ ክርስቶስ ሞትና ትንሣኤ ብሎም በስሙ በማመን ከሚገኘው የኃጢአት ይቅርታ በቀር ሌላ በስብከቶቻችን፣ በመድረኮቻችን፣ በሕይወታችን፣ በቤታችን፣ በኑሯችን ገኖ ከፍ ብሎ ሊታይ የሚችል ማንም የለም። ካለም እናወርደዋለን። ግልጽ ነው። ለእኛ በደልና ኃጢአት ሞትን የቀመሰ በስሙ የኃጢአትን ይቅርታ እንድናገኝ ቅዱስ እግዚአብሔር አብ የብርሃናት አባቱ የሰጠን ውድ መድኃኒት ነው። መተኪያ የሌለው መድኃኒት ነው። እንቁ ነው። እንቁን አውጥተን አንጥል። አየህ? ስለዚህ እንቁን ከሌላ ጋር አንቀላቅል። ኢየሱስ ወርቅ ነው አይባልም፣ ወርቅ ስለሚያንስበት። እንቁም ነው ራሱ አይባልም፣ ሌላ ቃላት ስላጣን። ግን በቃ እንቁን የውበት መደምደሚያ ነው። በሱ የሚመጣብን የለም። ካለም ምንም የምንታገሰው ነገር የለም። ስለዚህ በጌታ በኢየሱስ ክርስቶስ አምናችሁ ከዘላለም ጥፋት ዳኑ። እኔ ጥያቄ ወንድሞች በዚህ ጉዳይ ላይ ቢያወሩበት ደስ የሚለኝ
ለምንድነው በገድላትና በድርሳናቱ ላይ ጾመኛ ነን ያሉት? ይሄ ብቻ አልገባኝም። እኔ ነገረ ክርስቶስ ላይ ነጋገራለሁ ከኦርቶዶክሳውያን ጋር ትምህርተ ስላሴ ላይ ነጋገራለሁ። እነዚህ ሁለት ነገሮች ላይ ከመነጋገራችን በፊት ግን ገድላትና ድርሳናት የሚባሉ በሙሉ አድማ ይዘዋል። አናወራም በዚህ ጉዳይ ሆነው ብለው ሰሞኑን በቃ ሉተራውያን ሆነዋል ኦርቶዶክሳውያን ወገኖቻችን። በተለይ እነዚህ ቲክቶክ ላይ ያሉት ሉተራውያን ሆነዋል። ምን ማለት ነው? ሉተር መጽሐፍ ቅዱስ ብቻ ብሎ ባለበት የሱን ትምህርት ተቀበለውታል። መጽሐፍ ቅዱስ ብቻ አሁን ደው አንድ ነገር ስትናገራቸው መጽሐፍ ቅዱስ ብቻ እንግዲያ መጽሐፍ ቅዱስ ብቻ አካላችሁ በእኛ ትምህርት ያመናችሁ ነው ገድላትና ድርሳናቱን ወስደ ጋርቤጅ ነው መጣል ያለብህ ማለት ነው። እነሱን አትንኩብን የሚባል ነገር የለም። ጥርስ ከመላሳቸው ያወጣን አይተናቸው። ኦኬ ለመድኃኒዓለም ዝክር ሲዘከር አሻሮ ሲቆላ ዳቦ ሲጋገር የእንትን የኩበቱ ጭስ ሲሸት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ከሰማይ መጣው ጭሱን እንዲያራግቡታል። ጭሱን በሚያራግቡበት ሰዓት ላይ በአራቱም የምድር ማዕዘኖች በመስራቅ በመራብ በሰሜን በደቡብ ይበተናል ጭሱ። ጭሱ የነካው ክርስቲያን ብቻ ሳይሆን አረማዊም ቢሆን ጭሱ የነካው በሙሉ መንግስተ ሰማያት ይገባል ብለ ምትል ጭሳም ትውልድ ጭሰን ካላህ ላይ ላራግፍልህ ይገባል በመጀመሪያ አይመስልህ? እንደዛ ጭሰን ከጅ ላይ ላስጥልህ ይገባል። ይሄን ጭስ ካልጣል ወደ ኢየሱስ አትመጣም። ይሄንን ገድል የተባለ ያሮጊቶ የተረት እንኳን ተብሎ ያሮጊቶ የተረት ጻናተ ያስተኛል እኮ አንዳንድ ቁጭ ብለህ አንዳንዴ ቁጭ ብለህ ስትሰማው የሚያስተምርም እኮ እንትን አለው። እነ ቅዱስ ገብርኤል መጣው እነማ ሆይ እንትና አሻሮ ሲቆሉ ለቅዱስ እንትን ለመድኃኒዓለም ማለት ሚካኤል መጣው አሻሮን ጭሱን እንደዚህ እርግብ ያደርገዋል ይላል። እመየት ላይ ነው የሚለው ድርሳነ መድኃኒዓለም ወገድለ መባሃ ጽዮን። ኤርሚያስ መረጃውን አታመጣም እንዴ? ላምጣው ትዬ ቁጭ አልሽዋ ወፍራማ ሴትዮ ላምጣው። እናንተ መናፍቃን ብላችሁ የምትሉት ይሄው መጽሐፉ ወዲበ ጭሱ ይነበብ ጭሱ ይነበብ ወንድሞቼ ጭሱ ይነበብ። አሻር ነጥ ቅዱስ ሚካኤልን እናንተ እንደዚህ አርጋችሁ የጴንጤዎች ድፍረታችሁ ትሉናላችሁ እንዴ? ቅዱስ ሚካኤል አያማልድም ትላላችሁ። በጣም ድፍረታችሁ ትሉናላችሁ። አዎ አያማልድም። እደግመዋለሁ፣ አያማልድም። እሰልሰዋለሁ፣ አያማልድም። ልፎርዘው፣ አያማልድም። ያማልዳል ብሎ የሚል ቃል መጽሐፍ ቅዱስ ላይ ስለሌለ ይሄንን ማለቴ ቅዱስ ገብርኤልም አበሻቀጤ አይደለም። እኔም ሆንኩ የወንጌላውያን አማኞች ወገኖቼ ማለት ነው። እናንተ ግን ምድጃ ስር ኮልኩላችሁ መላእክቱ ጭስ እንደዚህ ያራግባሉ ብላችሁ ምትሉትስ? እመቴ እማህበለተ ማርያም አሻሮ ስትቆላ ያርሴማን አሻሮ እንዲህ ስታረገው ማለት ነው። በቆሎን ከገብሱ እንክርዳዱን ከእንዲህ ስታምሰው እነ ቅዱስ ገብርኤል እንዳለ ይወርዳሉ። ያርሴማ አሻሯ እየተቆላ ነው እያሉ ይህን ታምናለህ ብራዘር? አንቺ ይህን ታምኛለሽ? አፍ የላችሁም። እግዚአብሔር ምስክሬ ነው። በገድላትና በድርሳናት ላይ እፊት አትቆሙም። አፍ የላችሁም። በቃል ኪዳኑ ታቦት ላይ ብሉይ ኪዳንም አዲስ ኪዳንም ብለህ ባልከው አፍ የላችሁም። መምህራኖቹ ያውቃሉ። አፍ የላችሁም። አሻሮ እማሆይ ስትቆላ ገብርኤል ከስር እፍ ይላል። እፍ ሚካኤል ደግሞ በዛ በኩል እፍ እና ደግሞ ገብርኤል ምታው አንተ ወደ ምስራቅ ምታው ጭሱ እንዲሄድ፣ እኔ ወደ ምዕራብ መታዋለሁ ጭሱ እንዲሄድ፣ ኡራኤል ደግሞ በዚህ በኩል ሆነ ወደ ሰሜን እንዲሄድ፣ ራጉኤል ደግሞ በዚህ በኩል ሆነ ወደ ሰሜን ወደ ደቡቡ እንዲነፍስ። ጭሱ የነካው አረማዊ ቢሆን ቻይናዊ አረብ ማንም የለም ይድናል ይላል። እዛ ቤት የማይድን ምን አለ? ይሄን ኮተትህን ነው ለዘላለም ነው ማስጠልህ። እግዚአብሔር በነብዩ በሕዝቅኤል ሲናገር ስለ ጎግና ማንጎግ የሞሳ እና የቶቤል ዋነኛ አለቃ ብሎ አለ ጌታ።
كبزو شامت بفيت بباري أو شيء بنبيات يتناقر كت بان تلاهينو بيلو يبتو شيء نبيات منفس بان تلاهينو آمد كله ود إسرائيل تراوش كاستنم كجيخ أرق فوالو هنا هين درسانات كجاتو أرق فوالو أرطرق سيام بقلت لما نقرار بامين باوكات استين ناتو يولدتشو أرطرق سيام قال لي قبان ناس كاورا أبيت استين داو ناتو يولدتشو بونجلونت تاتكالو بلومي بونجلونت استيهنن قدل متو ياسدكالن إن ميكائيل شخص ودا عالم بطن وبكم فاتون دين ديالو كذيب ولا أتكلم دون بكم سان ملاكس أتكلم دون مدهاني عالم بليت مسله مدهاني عالم كرستوسن ليت أنا ويالكو جيتاي أنت أتام تولد يسوس كريستوسن ليت ناو بله بليت مسل كوكو يا يالك مالك قطال وطفا كذاتا نستدامو متا تيك توك لاي قبتا عبيل ناني ليلو تشون واندموش لمساد مني مورال بكاتا دو واندمي وجبالنا مساحف كدو ساند واندمي كدم دقاق واندنا قراتو جيتا يس كريستوس يوداتو لمن دنيا شوت قال لا تنادر سانا أتنكو بن بزياتم طب بني علوت قرني عزلوت قرني عزلوت وانتم وجناتي أنا دمو كمان نم أرثوذكس من ما نو عقل جايكا بمجمع مره قال لا تنادر سانا يبتاشو يبتارو يمزنو يلكو كدمو عند مين دالو بزو كدو سام بعالم زرعلو بزو شي براوتة تاو كنا ملاك يو تمر عند موجنا توشي كسامانيه شي بر براوتة تشالوس كامرس كنا بوستا ملاك يو تمر ماله إيه نال جنزة بيو تابت كيوت سلوان ينعرلهم يهوانس ونجيل إن داتانا بين قانون مولس الدعم وال بلوم ميله إيه نن مت الدعم ومس آم من يهال كنا آب كدو سجاي تات الله إندونا بمجمع رالاسا يجبل እግዚአብሔርን እስራኤላውያንን ከግብጽ ምድር ሲያወጣ አስቀድሞ በአማልክቶቻቸው ላይ ፈርዶ ነበር ይላል የሙሴ አምላክ የኔ አምላክ እኮ ነው አስቀድሞ በአማልክቶቻቸው ላይ ፈረደ ይላል በግብጻውያን አማልክት ላይ በሜምፖስቴ በጣፍናስ በሜጊዶል አውራጃ ላይ እግዚአብሔር የነበሩትን አደቃለው ብሎ እንዳለ ፈረደባቸው በአማልክቶቻቸው በዝም በጓጉንቸር በምናምን ነገር እግዚአብሔር ሲመጣው ምድሩ እ ጓቡንጀራ መንፈስ በጌታ በኢየሱስም ተወልደና አንቋ ያዘ ይሄንን አንቺ ስትደግሚ ማቴዎስ ወንጌልን አንድ ቀን አንብበሽው አታቂም አንድ ማቴዎስ ወንጌልን የዮሐንስ ወንጌል መቼ ነው የሚነበበው? አንቺ ድርሳነ ሚካኤልን በየቀኑ ስትደግሚ የሉቃስን ወንጌል መቼ ነው የምታዩ በዘመናችሁ ማለት? አራቱ ወንጌላትን የጻፉት ቅዱሳት ሐዋርያት የጻፉት ከሉቃስ ውጪ ሌሎች ሐዋርያት ናቸው የጻፉቱን መቼ ነው የምታነቡት? ሉቃስም ከቃሉ አገልጋይ ሰምቶ የጻፈ የታመነ አገልጋይ ነው። መቼ ነው 14ቱን 15ቱን የቅዱስ ጳውሎስን መልእክት የምታነቡት? የለሽም እኮ ከሰኞ እስከ ሰኞ ተይዘሻል ኦክፓድ ተይዘሻል የሰኞ ዳሴ ማርያም አለ ማክሰኞ ደግሞ እስቲ እንደ ሉቃስን ዘልቀዋለሁ ብለሽ እንዳትይ የማክሰኞ አለ በላው ላይ ደግሞ የወድስዋና አንቀጸ ብርሃን አለ በላው ላይ ሆነ መልካ መልክ አለ ይሄን ደግሞ ላጋንን ተለጂኒ ብሎ ደግሞ ያስቀመጠልሻል ሰይፈ ስላሴ ወይ ሰይፈ መለኮት ብሎም ይል
ወይ ደግሞ መጽሐፈ ባርቶስ ወይ መጽሐፈ ቱላዳን ሚል ማለት መቼ ነው መጽሐፍ ቅዱስን የምታነቡት ኦርቶዶክሳውያን ወገኖች እነዚህ መጽሐፍቶች አንብቧቸው አነሳ አርጎ ደብተራው ሰፍቶ በቆዳይ ሰጥሻል አንገትሽ ላይ ሰሪው ቡዳ ይጠጋሽም ይያለ ራሱ እኮ የቡዳ መንፈስ እኮ የኛው ደሞ ማህበለተ ጊዮርጊስ በአውቃውት ስራ አድርጉት እየተባለ መቼንም ታነቡት መጽሐፍ ቅዱስ ኦርቶዶክሳውያን ወገኖቼ እ መቼንም ታነቡት መቼንም ታነቡት መጽሐፍ ቅዱስ መቼንም ታነቡት የቅዱስ ጴጥሮስ መልእክት ውብ የሆነውን የቅዱስ ዮሐንስን መልእክታትና ወንጌሉን ራእዩ ስታነቧቸው ብትሉ ተስፋ የማይሰጡ ስታነቧቸው ብትሉ ደንነታችሁን የማያረጋግጥ እውቀት ስታነቧቸው ብትሉ እነተን ካሰት መለየት የምትችሉበት ሚዛን በሌለበት የእግዚአብሔር ቃል የላችሁ እሱ በሌለበት ሚዛን የለም የእግዚአብሔር ቃል የላችሁ እሱ በሌለበት ቱምብ የለም የህንጻት ህክለኝነት መቆም የሚለካው በቱምቢ እንደሆነ ሁሉ ያንድ ነገር ትልክክለኝነትና ተክል አለመሆን የሚለካው በሚዛን እንደሆነ ሁሉ የእግዚአብሔር ቃል ሚዛን ነው የእግዚአብሔር ቃል ቱምቢ ነው ብሊና አዲስ ኪዳን መጽሐፍ ቅዱስ ተብሎ ሲባል ለኦርቶዶክስ አላርጂክ ነው ያሳክካችኋል ያበሳጫችኋል መጽሐፍ ቅዱስ እንደዚህ ዞም ይሄድ መንገድ ላይ ካገኛችሁ መጋለመጥ ነው መሳደብ ነው መራገም ነው መጽሐፍ ቅዱስ ብሊና አዲስ ኪዳን እ የእግዚአብሔርን ቃል ማለት መቼ ነው የምታነቡት ወንድሞቼ ነው የፈለጋችሁትን በሉ ከብፁ አቡነ ናትናኤል ያርሲው ሊቀጳጳስ የነበሩት አሁን ሞተዋል ብፁ አቡነ ጳውሎስ ከሞቱ በኋላ ከመለስ ዜናዊ ከጠቅላይ ሚኒስትር መለስ ዜናዊ ጋር የሞቱት አባት ከሞቱ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁ አቡነ ማቲያስ ኪመጡ ድረስ በሐላፊነት በፓትርያርክነት ይመሩ የነበሩት አጭሩ ምታውቋቸው ማለት ከሳቸው እጅ ነው የድቁና ስልጣን የተቀበሉት ብዙዎቻችሁ አዲስ አበባ ከተማ ውስጥ ብዙዎቻችሁ ከኔ እጅ ቅዳሴ የጸበል ተቀበለ ተጠጣታል ዲያቆን እንደመሆን ይመጣል ማለት ነው መጽሐፍ ቅዱስ አታነቡም ወይ ነው አይመከርም እኮ ዛቤ አውደ ምሕረት ላይ ቆሞ እስኪ መምህራኑ መጽሐፍ ቅዱስ አንብቡ ይላሉ አይሉ ይሄው መምህር ጽጌ መጥቷል አይሉ የመጽሐፍ ቅዱስ ጥናት ይባላል የለም ካለም በሰንበት ትምህርት ቤቱ አካባቢ ላይ ነው እሱንም ካለ የሆነ ነገር ጭልጭል የሚል ነገር ብርሃን ነገር ከታየ በቃ አጣያቃችሁን አስተካክሉ ይላል እንዴት ነው አጣያቃችሁን እናስተካክለው የዮሐንስ ወንጌልን ካነበቡ ካጠኑ መጽሐፉ ሙሉ በሙሉ ይላል እኔ ነኝ ይላል ጌታ ኢየሱስ ደግሞ እኔ ነኝ መንገዱ እኔ እውነትም እኔ የህይወት እንጀራ እኔ የህይወት ምንጭ እኔ የበጎች እረኛ እኔ የበጎች በር እኔ ትንሳኤና ህይወት እኔ አምላክ እኔ ሊቀ ካህን እኔ ንጉስ እኔ መንገድ እኔ በሰውና በእግዚአብሔር መካከል የሆንኩት እኔ ኡይ በዛበት ብለ ካላልክ በስተቀር እንቀንሰው ከኢየሱስ ላይ ቀንሰን ለነ ተክለ ሃይማኖት እናከፋፍል ዞርበል ሁሉን እኔ ብሎ ጨረሰው ጌታ ደግሞ አይገርም አንዱ ቦታ እናቴ ነች መንገድ አላለም አይል አይገርም እናቴ መንገድ ነች በሷን በኩል ብትወጡ ግድ የለም አስገባችኋለሁ በቤተሰብነት ነው ጫወታው ብሎ አላለም ከመስቀሉ ግርጌ ነበርች ከመስቀሉ ግርጌ ነበርች እመቤቴ ወላዲቴ አዛኝቴ ብለም ጥላት ነበርች ባንቺ በነፍስሽ ሰይፍ ያልፋል ብሎ እንዳላት አረጋዊ ስምዖን በመንፈስ ቅዱስ ተነርቶ መከራውን ተካፍላለች ስትካፈል መከራው እንደናት በመስቀል ላይ ሲያንጠለጥሉ ታይታለች ግን ከመስቀሉ ግርጌ ነበርች የቀኝ እጁ ላይ ሲያጣብቁት ከደረቀ እንጨት ጋር ምስማሩን የግራጁን እኔ ላይ አርጉት እኔ እናቱ ልርዳው አላለችም በትልም አይሆን ነገርኩኮ አይሆንም ቢደረብ ነውር ነው ፈጣሪ አምላክ በስጋ ነው ይሞት ፍጡር ተደርቦ አይሞትም ሲያይ ሮማውያን እየገዙ በነበሩ በዘመን ቁጭ ብሎ የጻፈ ነው የሚመስለው ይሄ ነብዩ በመንፈስ ቅዱስ ሸጋ አድርጎ ስላየው ጥሩ አርጎ ነው ይጻፍ እግዚአብሔር የሁላችንም በደል በርሱ ላይ አኖረ ይላል ጥያቄ አለን ኢሳይያስ
በእናቱ ስለአላኖረም የለም የምንወደው ጌታን ይወዳል የተባለ አምስት መጽሐፍ የጻፈው ዮሐንስ የዘብዲዮስ ልጅ መስቀሉ ግርጌ ነበር እነ ጴጥሮስም በርቀት ነበር የሚከተሉት እግዚአብሔር ግን የሁላችን በደል በርሱ ላይ አኖራ ይልም ኢሳያስ እንጂ መስቀሉ ግርጌ ቁጭ ብሎ የጻፈው እኮ ነው የሚመስለው ለከ ነው አይ ኢሳያስ አንተ ነህ እንጂ ነብይ ለከ ነው አይቷል አይቷል ስለዚህ ማርያም አታድንም ብለን ምንል ከመስቀሉ ግርጌ ነበርች ችንካሩ ያረፈው እሱ ላይ ነው አለንጋ ያረፈው እሱ ላይ ነው መደብደቡ ቡጥዩ ያረፈው እሱ ላይ ነው ደሙ የፈሰሰው ከሱ አካል ላይ ነው ታምረ ማርያም የሚባል ቅዥቢ የሆነ መጽሐፍ ግን ከልጇ ጎን በፈሰሰው ደሙ ይላል ምን አልክ አንተ ከልጇ ጎን በፈሰሰው ደሙ እኛን ንጹሃን አድርጋ እንደ ልጇ ማኖ እንደ ባሪያዎቿ ፍጹምነት መርታ መንግስተ ሰማያት ታገባናል ይችላል ከኢየሱስ ክርስቶስ አካል የፈሰሰው የኢየሱስ ደም ነው ወይስ የማርያም ደም ነው እንዴት ሆኖ ነው የኔ እናት እኔ ደሜ ቢፈስ የመስጦት ደም ፈሰሰ ተብሎ የሚባለው አንዴ አንድ አባት እዛው ቆአሉ እኮ ሰዎች ብዙዎቹ በእውቀትና በምግብ በመናም ነገር በገንዘብና በእውቀት ታይዘው ነው እንጂ እኮ ቤተክርስቲያኒቱ እኮ በጣም ብዙ ኮሊካውንት አላት እኮ ይሄ ዝም ብሎ ድርሳናት ገርላት ይያለ የሚፋን ነው መናም ነገር ትውልድ ጋቢያቸውን ዝላ አርገው ሲስቁልህም የእውነት የሚስቁልህ መስሏል በሽቀው ነው ተናደው ሁለት አባቶች የተናገሩት አንዴ ከዚህ ከትግራይ አካባቢ ሲመጡ ወደ ወሎ አካባቢ ነው ሰሜን ሸዋ አካባቢ ሲደርሱ ይሄኛው ገዳሜ ማን ነው አሉ አሁን ስማቸውን አልጠቅስም መምህር ጽጌ ያቃቸዋል ሌሎችም ያቃቸዋል ስመኛም ጳጳስ ፓትሪያርክ ሞታው አላይክ ጳጳስ ናቸው ፓትሪያርክ አይደሉ እና ያቡነ ሐራ ነው ያቡነ ሐራ ድንግል ነው ድንግል ሐራ የሚባል ነው ብለዋል ስለ ኢየሱስ ክርስቶስ ወንጌል ሰበኩ ብለዋል አብኛ አባ ሐራ ድንግል እንትን ድንግል እየተባለ ሴቱ ደግሞ ይወዳል አልኳችሁ ይሄ ድንግል ብሎ የሚለውን ስም በጣም ነው የሚወዱት የወንድ ድንግልና አንቺ ቤቱ በኩል አረጋግጠሽ ነው እንትና ድንግል ናቸው ይሄ እንትን ጻውሩን በሙጫ አጣበቀ ዱርዬ መነኩሴ ሁሉ እየመጣ ከገበያ ከመርካቶ ሄዶ ቢጫ ቀሚስ ለብሶ ዊጉን አንጠልጥሎ እዚህ የፈረስ ጭራ ቋጥሮ መጡላችሁ የተባለ ሰው ድንገሳቸው ድንግል ናቸው አንቺ ዶክተር ነሽ በዚህ ጉዳይ ምንድነው ማረጋገጫሽ ቀምሰሽ አይተሻቸው ነው በግልጽ ነው የምናገረው ድንግል ናቸው እነ ባህታዊ ገብረ መስቀል ሁሉ ማለት ነው ስንመረምር ግን እኔ እዛው ኦርቶዶክስ ሆኜ መነን ትብርት ቤት የ14 ዓመት ልጅ ይማር ነበር በዘበኝነት ሜክሲኮ ተቀጥሮ ያው ድው ያደረጋት አሮጊት ነበረችና ባንም ታትርጓ አሜሪካን ገራቹ እንን ወይስ እንዴት ነው አይገባህ ድንግል ናቸው ተብሎ ሲባል ኢህአዲግ ልክ አስገባልኝ አምጥቶ ያው ቃልቻ ይመስል እዛው ቀጫኔ መዳህን ያለም ተወጥፎ ቀርቷል ድንግል ናቸው ሎክ ከመስቀሉ ግርጌ የጌታ እናት ማርያም ነበረች ዮሐንስም ነበር ማናቸውም ግን እማናቸውም ላይ አለንጋ አላረፈ እማናቸውም ላይ ጭንካር አልተጨነቀረ ከዮሐንስ የሚቀርበው ሐዋርያ አልነበረም መስቀሉ ግርጌ ነበር ሲንጠለጠል አይቶታል አይ እነሱ እንኳን ያድናሉ ተብሎ በመጽሐፍ ቅዱስ አልተጻፈም አንተ ከታም ተተናው አቡነ አረጋዊ ያድናሉ አባ ጊዮርጊስ ዘጋስጫ ስላንተ ሞቷል እንትና የሚባለው ስላንተ ተንጠልጥሏል ጉዳያቸው ነው አልኩ ጉዳያቸው ነው ሞቱ ከኔ ጋር ቀጥታ ግንኙነት ያለው ሞቱ ከሰው ልጆች ጋር ቀጥታ ግንኙነት ያለው የእግዚአብሔር አብ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ለዘላለም ቅዱስ ስሙ የተባረከ ነው ቀጥታ ሞቱ ካንቺ ጋር ግንኙነት ያለው ኢየሱስ ነው ቀጥታ ሞቱ ከኔ ጋር ግንኙነት ያለው ኢየሱስ ነው ቀጥታ ሞቱ ከሰው ልጆች ጋር ግንኙነት ያለው ኢየሱስ ነው እንዲህ ተብሎ ስለተጻፈ በታመነው ሐዋርያ በቅዱስ ጳውሎስ በኩል አንዱ ስለሁሉ ሞተ ሌላ ዚፕ ታስገባለህ አልኩ ዚፕ እናስገባለን አልኩ አንዱ ስለሁሉ ሞተ አበቃ አለቀ ደቀቀ አንድ በግ ቀራኒዮ ኮረብታ ላይ እግዚአብሔር አብ እንዲታረድ አሳልፎ ሰጥቷል በኃጢአተኞች እጅ አንድ በግ
ውስጤን የሚነጣኝ ሁነቴ ነው። አንድ በግ በቃ የበጉን ስጋ በልቼ ፋሲካዬ ክርስቶስ ታርዶልኛልና ለሌሎ ስጋ ቀልውጣ አልሄድም። ስጋው ተተልትሏል በሮማውያን አለንጋ። ያቡነ ተክለ ሃይማኖት እግሩ መቆረጥ አያስፈልገኝም ብየምል ምን ሊያርግልኝ? የምን ቀልውጥ? እግሩ አይደለም ለምን አንገቱ አይቆረጥም? አይመለከተኝም ማለት የእግዚአብሔር ልጅ ኢየሱስ አንድ በግ ነዋ በጎ ለእግዚአብሔር እንዳለ ማለት አንድ በግ ቀራንዮ ቆርጣለ። እግዚአብሔር አብ ለዓለም ሁሉ አርዷል። ስለዚህ የበጉን ስጋ በልቼ ጠግቤያለሁ። የጽድቅ ረሃቤን አርክቶኛል። የበጉን ደም ጠጥቼ የጽድቅ ጥማቴን አርክቶኛል። የበጉን አካል ራሱን ክርስቶስን ለብሼ ሀፍረቴ እንዳይታይ በእግዚአብሔር አፍፊት ኢየሱስ የጽድቅ ሸማዬ ሆኗል። እማ እማ እንትና እንትና እግራቸው ተቆረጠ፣ የእንትና አንጎላቸው ፈሰሰ፣ የእንትናቸው ቅንድባቸው ተላጩ። ለምን አፍንጫው አይነቀልም? ክርስቶስ ሰምራ ስለአንተ ስትል ውሃ ውስጥ ተዘግዝቃ ስትጸልይ አሳ ሄ አንተን አሳ መመላለሻ ሆነ። ለምን ሻርክና ዶልፊን አይጫወትባት? አይመለከተኝም አልኩ። አይመለከተኝም። ከአማራ ብሔር ትውጣ፣ ከትግሬ ብሔር ትውጣ፣ ከኦሮሞ ብሔር ትውጣ፣ ከጉራጌ ብሔር ትውጣ፣ ከአረብ ሀገር ይምጡ፣ ከየትም ሀገር ይምጡ፣ እራሱ ከእስራኤል ለምን አይመጡ? አብርሃም ለምን አይመጣም አልኩ። አባታችን አብርሃም ስለ እኔ ሲል አልሞተም። የአብርሃም ፍለጋውን እንድከተል የእምነቱን ፍለጋ እንድከተል አባቴ ነውና ለሙታን ህይወትን በሚሰጥ የሌለው እንዳለ አድርጎ በሚጠራ ባመነበት በእግዚአብሔር ፊት የሁላችን አባት ነው ይላል። ማ አብርሃም አየ ይሄ ሰው እንኳን እግዚአብሔር ቤቱን አንኳኩቶ በሩን አንኳኩቶ ቤቱ ድረስ የመጣለት ይሄ ሰውዬ እንኳን ይሄ አባት ያድናል አልተባለም። አንተ ያድናል አልተባለም። ከየት አመጣህ አንተን እማዬ ወለተ ጊዮርጊስ? ከየት አመጣህ አንተን አቡነ ሀብተ ማርያም? ከየት አመጣሽው ያንቺን አቡነ ኪሮስን? ቤቱን አንኳኩቶ የተስፋ ቃል ብለህ ብትል እግዚአብሔር ሲጠራ የአብርሃም አምላክ ይሄ ሽማግሌ እግዚአብሔር በሰማይ በምድር ያከበረው ህገ ልቦና ዘመን አበው ላይ የከበረ ነው። በኦሪቱ የከበረ ነው። አዲስ ኪዳን ላይ የከበረ አባት ነው። ይህ አባት እንኳን አያድንም። አየህ፣ የዚህ አባት አምላክ ነው የሚያድንን። እሷን ይባላል ያህዌ። ያህዌ የተባለው በሲና ህግን የሰጠ አምላክ ከድንግል በበረት ተወልዷል። ኢየሱስ የእስራኤል አምላክ የአብርሃም አምላክ ያህዌ ነው። ተጠጣታለችን የጽድቅ ቃል ከዛ በደንብ ያሽራል። የተጣባን እንዳሜባ የተጣባን ይህን ገድላትና ድርሳናት ላይ ያለው ማለት ነው። ያኔ ፊትን ወደዛ ታዞራለን። በእርሱ የሚያምን ሁሉ የኃጢአቱን ስርየት እንዲቀበል ነቢያት ይመሰክሩለታል የተባለው የእግዚአብሔር ልጅ ኢየሱስ እነ ፊልጶስ እነ ናትናኤል እየተጠራሩ ሙሴ በህግ ነቢያት ስለሱ የተናገሩት የናዝሬቱን ኢየሱስን አግኝተ ነው አላሉ። ሐዋርያቱ እየጠራሩ የሚጠራሩት ወደ ኢየሱስ ነው። ከጢሮስ ከሲዶና ከግሪክ ሀገር ከባህር ደሴቶች ሁሉ ወደ ኢየሱስ ነበር ይመጡ የነበሩ። አንም ጋብዛለና ና ወደ ኢየሱስ፣ አንተ ና ወደ ኢየሱስ። ህይወት እኮ ነው። ህይወት ሰጪ እኮ አምላክ። ወደ አንድ ዝነኛ ጠንቋይ እንድትመጣ አይደለም አባብልህ። ወደ አንድ ፖለቲካ መሪ እንዲመጣ አይደለም እናባብልህ። ና የሰማይ ምድር ፈጣሪ የሆነው በመለኮቱ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው ቅድመ ዓለም በሶስትነት በመለኮቱ በመንግስቱ ይመለክ የነበረ አምላክ ሰው ሆኖ በቤተልሔም በይሁዳ ምድር ተወለደ። እኔን ሊያድነኝ ተወለደ። ኢየሱስ የዓለም መድኃኒት ተወለደ። ኢየሱስ የዓለም ቤዛ ተወለደ። ኢየሱስ የዓለም እውነተኛ የመስዋዕት በግ። በቅ እሰይ! ሰይጣን እርድብን ይበል። እሰይ! ጌታ ኢየሱስ ተወለደልን። ወንዱ ኢየሱስ ተወለደልን። የማንንም አሮጊት ሴት አልሰበስብም። ወንዱ ኢየሱስ ተወለደልን። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ ድንቅ መካ ተብሎ ይተባል። ተወለደልን። ና መምህር ዘላለም፣ ናግባ ናግባ። ዘልዬ እንኳን ደህና መጣ። ገስት ላክልኝ፣ ናግባ። ኑ ወይ ሰብሰብ በሉ ወገኖቼ፣ ኑ። ሌሎች አገልጋዮች ካላችሁ በታድ ሶስት የነበራችሁ ከኦርቶዶክስ ቤተክርስቲያን አገልጋዮች፣ መምህራን በጌታ የሆናችሁ ኑ ግቡ። ዘሌና ላክልኝ። አምስት ካሴት አውጥቶ የኦርቶዶክስ ቤተክርስቲያን ዘማሪና መምህር ነበር።
ኢየሱስ አይንካ አልኩ። ኢየሱስ አይንካ እዚህ መጣ መርጌታ ጸጋዬ ታዋቂ የኢትዮጵያ ኦርቶዶክስ አርሲያ መምህር ነው። ኢየሱስ ሲነካ ኒቆዲሞስ የለ መምህር ጸጋዬ የለ ኤርሚያስ የለ ማን የለ ማን የለ ሲገባህ ማለት ነው። ሲገባህ እውነት ሲበራል የእግዚአብሔር ልጅ ኢየሱስ ያላዳነው ማንም አያድነው። ማርያም ራሷ የዳነችው በሱ ነው። አለቀ ደቀቀ። እነ ቅዱስ ጳውሎስ የዳኑት በሱ ነው። አየ ያ ትልቅ ሐዋርያ የአይሁዳዊነትን እምነትን ትቶ ወደ ጌታ የመጣበት ምክንያት በዚሁ ነው። እኛ ኃጢአተኞች ማነው? እኛ በፍጥረት አይሁድ ነን፣ ኃጢአተኞች ሆኖ አሕዛብ አይደለንም። ሰው ግን በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ ይላል። ምን አልክ ጳውሎስ? በሕግ ሥራ ስለማይጸድቅ ማ ሰው ሁሉ እና ምን ሆንክ? እኛ በክርስቶስ ኢየሱስ አምነን እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል ጳውሎስ። ዲፕ ነው የሚያስገባው። ይሄንን እንደ ኮሶ የገፈነነ የጽድቅ ቃል ቀጥታ ነው ምግትህ። እዚያ ወራሃለው መንፈስ ቅዱስ በሌሊት ባልጋህ ላይ ያወራሃል። ለህይወት የሚሆነው ንሳ እየሰጠ ያልፋል ልብህን ካልዘጋ። ስለ ኃጢአት ዓለምን የሚወቅሰው ስራው እሱ ነው። እኔ መስበክ ነው ወንድሞቼ፣ መስበክ ነው ስራችን። ክብር ለመድኃኔ ዓለም ይሁን። ጽድቄ ሆኖ ሊቆጠርልኝ ኢየሱስ በእኔ ፈንታ ገብቶ ሞተ። በእኔ ፈንታ ገብቶ ቤዛዬ ሆነልኝ። ጽድቁ ጽድቄ እንዲሆን ኃጢአቴ እሱ ላይ ተቆጠረ። ይሄ አላሳበደህ? ምን ያሳብድሃል ወንድሜ? የእሱ ጽድቅ ለእኔ ሊቆጠርልኝ የእኔ በደልና ኃጢአት ምንም ባላወቀው በአንደበቱ ስህተት በሰውነቱ ኃጢአት የማያውቀው በመለኮቱ ከአብና ከመንፈስ ቅዱስ ጋር እኩል መለኮታዊ ኃይልና ስልጣን ያለው አምላክ እግዚአብሔር ወልድ ኃጢአቴ እሱ ላይ ተቆጠረ፣ ምንም ባላጠፋው። እኔ ደግሞ ምንም ባልሰራሁት የእሱ ጽድቅ እኔ ላይ ተቆጠረልኝ። ይህንን ያደረገው ቅዱስ እግዚአብሔር አብ ለዘላለም ስም ይባረክ። የብርሃናት አባቱ የባህሪ አባቱ ቅዱስ እግዚአብሔር አብ ስምህን ደጋግሜ ጠራዋለሁ። ለዘላለም ቅዱሱ ስምህ የተባረከ ይሁን። ይህንን አደረገ። ዕዳ ተከፈለልህ የሚል የምስራች ቃል። የኃጢአት ዕዳ ተከፍሎልሃል ኤርሚያስ ተባለ። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንዲሰበክ አድርጎ እኔ ጋር መጣ። በዚህ ጆሮ የነገሩኝ እነዚህ ጴንጤዎቹ ቀን ስል ነበረ ይቀቡሃል ብለው ሲሉኝ ከተቀባው ጌታ ጋር አገናኙን። ወንጌል ነግረው ቅዱስ እግዚአብሔር አብ የቀባው ልጁ በዮሐንስ በሐዋርያ ሥራ መጽሐፍ ምዕራፍ 10 ቁጥር 38 ላይ የተጻፈለት ማለት ነው። እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም መልካም እያደረገ በዲያብሎስ የታሰሩትን ሁሉ እየፈወሰ ዞረ። እግዚአብሔርም ከእሱ ጋር ነበር ይላል። በዲያብሎስ በድቅድቁ ጨለማ ታስሬ የነበርኩት እኔ ነበርኩ። ወንጌል ሲሰበክልኝ ና አለ። ስለዚህ በስሙ አምኜ መጣሁ። ከድቅድቁ ጨለማ እልጀምራው መጭ ናውጣ ዛሆን አታላዝን ወንድሜ እንደ ቸርነት ማታ ማታ እየመጣ ማላዘን አይደለም። ልክ ነው፣ ጥሩ ነው። ዳዊት ብሎታል በመዝሙር 50 ላይ ያለው መተላለፌን ደምስስ ብሏል። ሄደ ታስጠነቁልና ትመጣና ማታ ደግሞ እንደ ቸርነት ና ኢየሱስ የኃጢአትን ሰንኮፍ ይነቅላል አልኩ። ገላግሌው ኢየሱስ የይሁዳ አንበሳ ህይወትን ነካ ሲያደርገው ማለት ነው። ከእሱ የተካፈልከው ጸጋ ዓለማዊ ምኞትንና ኃጢአትን የሚያስክድ ነው። ኢየሱስ ጌታ እኮ ነው። ምን አልኩኝ? ኢየሱስ ጌታ ነው እኮ ብዬ። ገድላትና ድርሳናቱ የሚነግረን እግዚአብሔር በልጁ በክርስቶስ ኢየሱስ ከሰጠን ጽድቅ የተለየ ጽድቅ እንዳለ ነው የሚነግሩ። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጦ ቅዱሳን ሐዋርያቱ ሰብከው እነ ቅዱስ ጳውሎስ ገድላቱን ግን ስታነብ እንደውም ገድለ መድኃኔ ዓለምን ሳነብ ሰሞኑን ሳቄን ያመጣው የመድኃኔ ዓለምን ዝክር ብዘክሩ ይላል። ገድለ መባሕጽዮን የመድኃኔ ዓለምን ዝክር ብዘክሩ ዝክሩን የዘከረ ሰው እንደ መድኃኔ ዓለም እሱም ሰዎችን ከኃጢአት ያወጣል ማለት ከሲኦል ያወጣል ይላል። ቃል በቃል የተጻፈው የመድኃኔ ዓለምን ዝክሩን የሚያደርግ ሰው ቢሞት እንኳን ያ ሰውዬ እሱም እንደ ራሱ እንደ መድኃኔ ዓለም ኃጢአተኛን ሰው ከሲኦል ያወጣል ይላል። እነ ክርስቶስ ሰምራ ብቻ አይደለም የሚያወጡት
አንተ መድኃኒዓለምን ዝክር ካደረክ ታወጣለህ ሲኦል ከሲኦል ይያሉ ጠገን ይጀስቀባሉ አወልቤ ጠገን ይጀስቀባል አንተው ራሱ ሲኦል ነው የምትገባው እንኳን ከሲኦል ልታወጣ ቀርቶ መድኃኒዓለም መቼ ዝክር አድርግልኝ አለ ዝክሩን ታወና አለቅ ተዘከረነ እግዚኦ በውስተ መንግስት ከበለው እሱም ይላል አማን አማን ብለክሙ ዮም ተሄሉ መስለይ በውስተ ገነት ይላል ካመንክበት ማለት ነው ካላመንክ ግን ከነ ፍልስፍና መምህሩን ማኑን ከነ ቀሚሰ ትገባታለ ሲሆን ትገባያታለ ሲሆን ያ ሳይሆን ግን እነሆ የምስራች እነሆ የምስራች ለዓለም ሁሉ በደልና ኃጢአት እግዚአብሔር አብ ልጁን ሰጠ በርሱ የሚያምን የኃጢአቱን ይቅርታ ያገኛል በርሱ የሚያምን የዘላለም ህይወት አለው ልጁ ያለው ህይወት አለው እግዚአብሔር ልጅ የሌለው ህይወት የለው እውነቱ ይሄ ነው እውነቱ ይሄ ነው ዘልዬ እኔ ላክልህ ገስት እውነቱ ይሄ ነው ስለዚህ ከዘላለም ጥፋት ዳኑ በገድላትና በድርሳናቱ ላይ የኦርቶዶክስ መምህራን የተባሉት እስከ ዛሬ ድረስ አጠታ ላይፍ ስርጭት ዲቤት አናደርግም ብለው ያሉት ውስጡ የተጻፈ እንዳባጨጓሬ የሚኮሰኩስ የክርስቶስን ትምህርት ቀጥታ የሚቃወም አጋንንታዊ ጽሑፎች ስላሉ ለይ ሚውት አርገው ከታች መምህር ዘለ ሚውት አለች ማይኳን ንካት ከስር ወጣ ነው ይላል ገና አላወቀው ማሳየ ኦኬ አንዴ አርጋለሁ እሺ ሎክ የሚኮሰኩስ ስላለ ነው አንድ የኦርቶዶክስ ቤተክርስቲያን በታቦት ታምን የለ ታቦቱ ኔጋ አለ በተላለ የተለየ የብሉይ ኪዳኑ የአዲስ ኪዳኑ የብሉይ ኪዳኑ አክሱም ጽዮን የአዲስ ኪዳኑ ደግሞ ያው ምን ነው ማለት ነው የአዲስ ኪዳኑ ተብሎ ይዘውት የሚወጡት ታዲያ እንዴት አንድ መምህር ይጣጣል በዚህ ጉዳይ ላይ ሊወያይ የሚችል ለምን ጾመኛ ነኝ አሉ አሁን ፍልሰታን ጾም ከመፍታታችሁ በፊት አብሬ ታቦቱንም ድርሳናቱንም ጾማችሁን ላስፈታችሁ ፈልጋለሁ ካስገደፍኳችሁም ጾሙ ሳይርቅ በፊት ወተትና ቅቤ አይደለም ያልኩት በገርላትና በድርሳናት በታቦት ላይ ጾመኛ ነን ያላችሁ መምህራን አገልጋዮች በትልቅ ትህትና እጠይቃለሁ ጥሪ አደርጋለሁ ኑና ንገሩ ድርሳነ ሚካኤል ድርሳነ ገብርኤል ታምረ ማርያም ገርለ ጊዮርጊስ ገርለ ገብረ መንፈስ ቅዱስ የተባሉ እዚህ አንድ ማአት ቁልል መጻሕፍቶች አሉ እስከ 80 ሺህ ብር አውጥቼ ገዛዋቸው መጻሕፍቶች አይቻቸዋለሁ አብዛኞቹ ያላየዋቸውንም አያቸዋለሁ ኑና ተጠይቁ ቤተክርስቲያኒቱ እንደሆነ በገድላት በዶግማ በቀኖና በትውፊት አምናለሁ ብላለች በብሉይ በአዲስና በመጽሐፈ መነኮሳት በመጽሐፈ ሊቃውንት አምናለሁ ብላ ጉባኤ ዘርግታለች ተጠይቁ እንጠይቃችሁ